በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ አባቶቼና እናቶቼ እግዚአብሔር ምሕረትና ቸርነቱን አብስቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን ቸሩ እግዚአብሔርን እጅግ አድርገን እናመሰግናለን። የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ በአብ ቀኝ ስለሚገኝ በእኛም ጋር በመንፈሱ ስላለ በዚህም ምክንያት እንደ ኪዳኑ ቃል እንደገባልን የወንጌሉን ቃል እንድንሰብክና እንድንመሰክር ብቃታችንና ምሕረትን ስላገኘን በዚህ ምክንያት ወደ እናንተ መጥተናል። እናንተም ከእኛ ጋር ሆናችሁ ግሩም የሆነውን የእግዚአብሔርን ገበታ ከእኛ ጋር እንድትካፈሉ በትህትና እንጋብዛለን። ጌታ የተባረከ ይሁን። ሰባቱ መቅረዞች ሰባቱ አብያተ ክርስቲያን ናቸው የሚለውን ትምህርት ከቄስ በፍቃዱ ቦረና ጋር አብረን ላለፉት ሁለት ሳምንታት ሄደን ነበረ። የሶስተኛው ሳምንት ላይ እንገኛለን። ፓስተር መስፍን ሙሉ ጌታ የምታውቁት የተወደደ ወንድማችን፣ እሱም ከኛ ጋር አብሮ ሆኖ ይህንን ትምህርት እንካፈላለን። ባለፈው ፓስተር ሬቨረን እንደተናገረው የተለያዩ ወገኖችንም እየጨመርን አንዳንድ ትምህርቶችን አብረን ለማየት እንሞክራለን። ጌታ የተባረከ የተመሰገነ ይሁን። ቄስ በፍቃድ እንኳን ደህና መጣህልን። እንኳን ሰላም ቆያችሁኝ ወንድማችን አዴ፣ እንዴት ነህ? ፓስተር መስፍን ጌታ ጸጋ ሰላም ይብዛልህ። ዛሬ እድለኞች ነን በዚህ ታላቅ ርዕስ ላይ በመካከላችን አንተን ስላገኘን። እንዴት ናችሁ ወገኖች? ሰላም ናችሁ? ጌታ ጸጋ ይብዛላችሁ። እግዚአብሔር የተባረከ ይሁን። እኛ በጣም ደህና ነን። ሳምንትህ እንዴት ነበረ? ያው እንደተለመደው ዘመቻ ነበረኝ። ባለፈው ከድሬዳዋ ነበረ ያስተላለፍኩት። ዛሬ አሁን የገባሁት ከሐዋሳ። ያው የታወቀ ዘመቻ ነው። ሳምንቴ እንዲህ ነበር እንደተለመደው። ጌታ የተባረከውን። ዛሬም ከሐዋሳ ስታገለግል እንደመጣ ሰምቻለሁ እና አገልግሎት እንዴት እየሄደ ነው? ሐዋሳ አሁን የምድነ የመልካም ወጣት ፕሮግራም እየተከናወነ ነው ያለው እና እኔ የእሁዱን አገልግሎት ነበረ የሸፈንኩት። በጣም ጥሩ ጊዜ ነበረን። ዛሬ ጠዋት ደግሞ የመጀመሪያው የአምስተኛው ዙር የመክፈቻ ፕሮግራም ነበር። እዛ ላይም የመገኘት እድል አግኝቼ ነበር። በጣም ብዙ ወጣቶች እግዚአብሔር እያነሳ ነው ያለው። በጣም ትልቅ ስራ እየተሰራ ነው ያለው በአገልጋይ ዮናታን በኩል እና ጥሩ ነበረ። ጌታ ይመስገን። ጌታ የተባረከ ይሁን። ፓስተር መስፍን እንኳን ደህና መጣህልን። እንኳን ደህና ቆያችሁ። ሰላምና ጸጋ ይብዛላችሁ። በተለያዩ ክፍለ ዓለማት ያላችሁ ኢትዮጵያውያንና ኤርትራውያን፣ ሌላም አማርኛ የሚሰማ ካለ ወይ በስትርጉም ሰላምና ጸጋ ይብዛላችሁ ብለናል። ይሄ ምሽት ደግሞ ወይም ለአንዳንዶቻችሁ ረፋድ ቀን ሌሊት ለሆነላችሁ ሁሉ በየትኛውም ሰዓትና ጊዜ ደግሞ ጉግል ባለበት ሁሉ የምታገኙት ሰዎች ሁሉ በዚህ መልእክት የጌታ በረከት እና አይን ክፋች የሆነ ነገር ያገኘናል። ከወንድሜ አዳም እና ከቄስ በፍቃዱ ብዙ ጠብቃለሁ። ከዳበረ እና ከሰፊ ልምዳቸው የሰባውን ነገር ዛሬ እናገኛለን። ኮንግራቹሌሽንስ ብያለሁ። ተባረኩልኝ። ጌታ ይባርካችሁ። ፓስተር መስፍን ባለቤትህም በስፋት እያገለገልክ ያለ ወንድማችን፣ ክርስቶስ አካል ግሩም የሆነ ስራዎችን ሰጥተህናል። የእግዚአብሔር ጸጋ በአንተ የተገለጠውን እጅግ እናደንቃለን። እግዚአብሔር ብሎ ደግሞ እነዚህ የጻፍካቸው መጽሐፍቶች ለትውልዱ እንዲደርስ በጸሎትና ባለን አቅም ሁሉ እንተባበራለን። ጌታን ስላንተ እጅግ አመሰግናለሁ። እንግዲህ እነዚህ ሁለት ወገኖች እንደምታያቸው በወንጌሉ ስራ ላይ ተጠምደው ጠዋትና ማታ ታከተኝ ሳይሉ የጌታን ስራ እየሰሩ ያሉ መልካም ምሳሌ፣ ለክርስቶስ አካል መልካም ምሳሌ የሆኑ ወንድሞቻችን ናቸውና ስለ እነሱ ጌታን እጅግ ልናመሰግን ይገባል። በጣም ቢዚ ናቸው ሁለቱ። ግን የወንጌሉን ስራ ከእናንተም ጋር አብረን እንስራ በሚሉ በዚህ በተጣበበ ሰዓታቸው ከእኛ ጋር ገብተው ነው እያገለገሉ ያሉት። አገልግሎት መጥተው መሽቶ ወደ ምኝታ ሰዓታቸው ላይ ያለ ነው ይህንን አገልግሎት ከእኛ ጋር በማገልገል የሚገኙት እና የምትሰሙ ወንድሞችና እህቶች
ፕሊስ ይሄንን ፕሮግራም ሼር በማድረግ እንደገና ከኛ ጋር በመሳተፍ እንድትቆዩ በትህትና እንጠይቃለን። በእርግጥ የዛሬው ትምህርት በጣም እጅግ አስፈላጊና ዋነኛ ነው ብዬ ከምወስዳቸው ትምህርቶች መካከል አንዱ ነው። ራእይ ምዕራፍ ሁለት ላይ የምታዩት የኤፌሶን ቤተ ክርስቲያን ጌታ የተናገራት ነገር በጣም በጣም ሁል ጊዜም ጥያቄ የሚሆነኝ የበለጠ ለመረዳት የምፈልገው ክፍል ቢኖር ይሄ ክፍል ነው። ሁሉ ነገር ያላት በስራ ላይ የደከመች ትዕግስት ያላት ምርምር አድርጋ የነቀፌታውን ሁሉ የወሰደች ነገር ግን ምነቅፍብሽ ነገር አለ የሚለውን ሳስብ ብዙ ጥያቄዎች በውስጤ ይመጣሉ እና የእኔንም ጥያቄ የእናንተንም ጥያቄዎች ይዘው ወንድሞቼ መልስ እየሰጡ ከታሪካዊው ክፍል ጋር አብሮ እንደዚሁ ደግሞ መሰረታዊ ትምህርቱን ጋር እያያያዙ አብረው ያካፍሉናል። በቅድሚያ ሬቨረን በፍቃዱ እንግዲህ አንተ ጋር እመጣለሁ። ቄስ በዚህ ዙሪያ ላይ ታካፍለናለህ። ፓስተር መስፍን በጸሎት ትከፍተዋለህ ማለት ነው። ጌታ ይባረክ። ታላቁና ገናናው አምላክ ስለዚህ እድል እጅግ አድርገን እናመሰግናለን። ደግሞ ጸጋን ለመከፋፈል ሕይወትን ልምድንና ተሞክሮን ለመቁረስና ለመቆረስ ሌላ አጋጣሚ ስለሰጠን፣ ሌላ ማዕድ ስለሰጠን፣ የከበረ ግብዣ ስላመጣ ክብር ሁሉ ለአንተ ይሁን ጌታ ሆይ። በዚህ ሰዓት ስንነጋገር የፈቃድህ እውቀት የልባችንን ጥልቀት የሐሳብ የዝንባሌያችንን ስፋት እንዲያገኘው ያንተ ነገር እንዲሰፋ የኛ ነገር ላንተ እንዲገኝ የኛ ነገርና ዝንባሌ ላንተ የውስጥ ምጥና ጩኸት እንዲገዛ አቤቱ መታሰብ እንዲሆንልን በዮሐንስ ራእይ ስላለችው ስለ ኤፌሶን ቤተክርስቲያን ስንነጋገር ራሳችንን በማየት ለኔ ብሎ በመስማት እንዲሆን በሚማር በሚፈራ በሚንቀጠቀጥ ላንተ በሚገዛ ልብ እንዲሆን በኢየሱስ ስም ጸልያለሁ። በየትኛውም ሰዓትና ጊዜ እግዚአብሔር ሆይ ይህ መልእክት ሲሰማ ሰዎችን ወደ አንተ እንዲያስጠጋ ወደ አንተ እንዲመልስ ዘላለም አምላክ እግዚአብሔር ዛሬ በታሪክ እንደተረሳችው እንደ ጥንቷ ኤፌሶን ከመሆን እንድትጠብቀን ትድግና እንዲሆንልን ማሳ ካባጋኖሲያት አሜን ሬግላ ዲዱሳ አሜን ሺጋንትራ ኩባጋዲያ የሰው ልብ ሁሉ እንደ ጨርቅ እንዲሆን እንደ ባዘቶ እንዲሆን እንዲቀደድ ቤቱ ሰማያትን ቀደምን ነው ብትወርድ እንዳለ ሰማዩ ላንተ እንደ ባዘቶ ነው እንደ ፈትል ነው እንዳለ ዛሬ ልባችን እንደ ባዘቶና እንደ ፈትል እንዲሆን ደንዳናና ጠጣር እንዳይሆን በኢየሱስ ስም ትውልድን ሁሉ ታድግ። እግዚአብሔርኛን ታድገ ትውልድን እንድንታድግ የኢትዮጵያና የኤርትራን አማኞች አብያተ ክርስቲያናት በየትኛውም ስፍራ ያሉ ዲያስፖራዎችን ሁሉ ለተሐድሶና ለመነሳት ለመለወጥ ለመመለስ ምክንያት እንድታደርጋቸው እንድትቀባቸው ቱካቱ ጎሊ እንደ ካህን ጸልያለሁ፣ እንደ መልእክተኛ ጸልያለን። ሬጅስቲ ትሪሺ ፊሲ ቱባ ጁላ ሱጋንቱባ ኦራዲያ ዘመናችንን ተጠቀምበት፣ ይሄን ፕላትፎርም ተጠቀምበት፣ ይሄን የአፈባ ሚኒስትሪም እንድትባርክ ግዥ እንድታደርገው ግነት በሱ ላይ እንዲሆን አጋሮችን ለወንድማችን አዲያም የበዙ አጋሮችን እንድትሰጠው ልባቸውን የሚሰጡ እንደ አሮንና እንደ ሆር የሚደግፉትን ለኤልያ በስልኤል ረዳቱ ነው እንደመጣ ረዳቶችን እንድታበዛለት በኢየሱስ ስም ጸልያለሁ። አገልግለን ረቢ ሆይ አስተምረን ንዳን በኢየሱስ ስም
ስላረከው ተመስገን። አሜን አሜን። ሃሌሉያ። ስሙ ይባረክ። ሃሌሉያ። ድንቅ አምላክ ስሙ ብሩክ ይሁን። ጌታ የተባረከ የተመሰገነ ይሁን። አሜን። ድንቅ ነው። ሃሌሉያ ሃሌሉያ። የቄስ ሁለትን የከፈትከው ሜቢ ያኛው ሰሚት። ኦኬ ኦኬ። ጆይን ለማድረግ ይሞክራል። እሺ ያችኛዋን አጥፋት። ኢንሻአላ በቃ። እሺ ጌታ የተባረከውን ቄስ እንግዲህ ካንተን ጀምርና የኤፌሶን ቤተክርስቲያን ምን ትመስላለች በውስጥ ያለውን ነገር ብታካፍለን። እዚህ ላይ ሶስት ነጥቦች አሉ። ስራህ፣ ድካም፣ ትዕግስት እና ምርምር የሚል ሶስት ነጥቦች መጀመሪያ ላይ ጌታ ያስቀምጣል። ከዛ በኋላ ደግሞ ስለ ስሙ ፈጽሞ አልደከመም ይላል። ከዛም በኋላ ደግሞ የቀደመውን ፍቅርህን ደግሞ ትተሃል ይላል እና እነዚህን ስናይ ብዙ ጥያቄዎች ይኖሩብናል እና የጌታ ከተናገረው ንግግር ምንድን ነው የምታካፍለን? ጌታ ይባርክህ። አሜን። ያው በክፍል አንድ እና በክፍል ሁለት ጊዜያችን ላይ እንደምታስታውሱት ራሱ መጽሐፉ ሲጻፍ አድሬስ ያደረገው እግዚአብሔር አብ ቶሎ ሊደረግ ያለውን የነገ እውነታ በእሱ ዘንድ ያለውን እውነት ባሪያዎቹ ያውቁ ዘንድ ለክርስቶስ የሰጠውን ክርስቶስ ደግሞ በመልአኩ እጅ ለዮሐንስ የላከውን ሀሳብ ያሰፈረ መጽሐፍ እንደሆነ ይናገራል። ራሱ መጽሐፉ ከማን ወደ ማን እንደሆነ ከመናገር ራሱን ከመግለጽ የጀመረ መጽሐፍ ነው። በቀጣይነት ደግሞ ዮሐንስ ያየውን ሁሉ እንዳስቀመጠ ከዚህ በኋላ ቤተክርስቲያን በጀመረችው የወንጌል ተልእኮ ላይ ወዴት ነው ይህን እውነት ይዛ የምትሄደው የሚለው ነገር በእውቀት እንድታደርገው ነገን የምትገምት ሳይሆን ነገን በእውቀት ተደራጅታ አስተውላ ዛሬዋን ተጠንቅቃ እንድትሄድ አቅም የሚሰጥ መጽሐፍ ነው። ምክንያቱም በወንጌል ተልእኮ ውስጥም ሆነ በሰው ልጆች የኑሮ ዘይቤ ውስጥ ነገ ድብቁ ጊዜ ነው እና ነገን ማወቅ የሁሉም ሰው ጉጉት ነው። የአማኙም የአላማኙም ጉጉት ነገን ማወቅ ነው። የክርስትና ደግሞ እምነት በተለይ ያው ለዘላለም ያበቃ እውነት ስለሆነ በዮሐንስ ራእይ በኩል እስከ ዘላለም ድረስ ያለውን የእግዚአብሔርን ፕሮግራም አርዝሞ ያሰፈረ መጽሐፍ ነው እና በዚህ መጽሐፍ ላይ መግቢያ ላይ የተጠቀሱ መቅረዝና ከዋክብት በሚባል የተጠቀሱ ሰባት ሰባት ነገሮች እንመለከታለን። ይህ መቅረዝ ከዋክብት የሚለው የሰባቱን አብያተ ክርስቲያናት አገልጋዮች ወይም መልእክተኞች መልአክ የተባሉትን ሰዎች እንደሆነ ይናገራል። መቅረዝ የሚለው ግን ራሱ አብያተ ክርስቲያናቱን ነው የሚናገረው። በኤዥያ የነበሩ በወቅቱ የነበሩ ዮሐንስ በስጋ በነበረበት ጊዜ ለክርስቶስ እውነት ሲያበሩ የነበሩ መቅረዞች ናቸው እነዚህ። በመካከላቸው ደግሞ የክርስቶስ ህልውና አለ። ይሄ መጽሐፍ ምዕራፍ አንድ ምዕራፍ ሁለትም ሁሉ ላይ ስንመለከት አያለው አውቃለው አያለው አውቃለው የሚል ነገር ደጋግሞ ተጽፎበታል እና ይህን ሳስብ አንዳንዴም ደስታም ፍርሃትም ይሰማኛል። በሚያቀን ፊት እያገለገልን እንደሆነ እንድናስብ ማሰቡ በራሱ ያስደስታልምም ያስፈራልምም። አንዳንዴ የምንታይ ላይ መስለን ይችላል እና እሱ እመላለሳለሁ በመቅረዙ ፊት አቃለው ስራህን አቃለው ሲያቅ ደግሞ ጉብዝናችንን ብቻ መርጦ ሳይሆን የደከምንበትንም ቦታ ሁሉ ነገራችንም የበረታንበትንም የደከምንበትንም ቦታ አውቃለው አያለሁ እያለ ብርታታችንን እያመሰገነ ለማስቀጠል አቅም እየሰጠ አብያተ ክርስቲያናቱ ደግሞ በደከሙበት ቦታ ላይ ደግሞ የደከሙበትን ምክንያትና ከዛ ድካም የሚወጡበትንም ደግሞ አቅም ሊሰጣቸው የሚችለውን መርህ እየሰጠ ክርስቶስ ኢየሱስ መልእክቱን አስተላልፏል። በመጀመሪያ ላይ እንግዲህ የምንመለከተው ምዕራፍ ሁለት ላይ ቁጥር አንድ ላይ ደግሞ እነዛን ሰባት መላእክት ከዋክብትና መቅረዝ የሚባሉትን ነገሮች ይናገራል። ምንድን ነው? በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ የሚለው ይሄ መልአክ የሚለው በኤፌሶን ቤተክርስቲያን ኃላፊነትን ወስዶ በዋናነት የሚያገለግለውን አገልጋይ እንደሆነ አንዳንድ ኮመንተሮች ይናገራሉ። በቀኝ እጁ ሰባቱን ከዋክብት የያዘው ይላል። እነዚህ ከዋክብቶች አገልጋዮቹ ናቸው። በሰባቱ መቅረዞች መካከል ደግሞ የሚሄደው እንዲህ ይላል ብሎ ደግሞ በሰባቱ መቅረዝ ተብሎ የተቀመጡት አብያተ ክርስቲያናት ናቸው። ያው ርዕሳችንም ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው የሚል ስለሆነ ግልጽ ይመስለኛል እና እንግዲህ በአንድ አህጉር በተለያየ ቦታ ላይ ለአንድ እውነት የሚያበሩ የሚኖሩ
ተልኮ ተቀብለው የሚንቀሳቀሱ አብያተ ክርስቲያናት እንደሆኑ ይናገራል። ቁጥር ሁለት ላይ ቅድም ወንድማችን አዲያም እንዳልከው ስራህን፣ ድካምህን፣ ትዕግስትንም አውቃለሁ ብሎ ሰራተኛ እንደሆነ ስራው እንዳደከመው ድካሙን ደግሞ እንደታገሰ ጭምር ክርስቶስ እንደሚያውቅ ይናገራል። እንግዲህ የሆነ ስትሰሩ ስራው ያደክማል። ዋናው ትልቁ ነገር ያንን ለመድከም ደግሞ መታገስ የሚለው ነገር ደግሞ የበለጠው ነገር ነው እና ይህን ነው ጌታ እውቅና የሚሰጥለት። ስራህን አውቃለሁ፣ ስራው አድክመሃል፣ ዋጋ አስከፍሎሃል፣ ዋጋ መክፈሉ ደግሞ ታግሰኸዋል፣ ይህን አውቃለሁ ብሎ ይናገራል። ምንድን ነው እንደዚህ በዛች ቤተክርስቲያን ላይ ስራ ተብሎ የታወቀው? ክርስቶስ አውቀዋለሁ ያለው ለዛ አገልጋይ ደግሞ አድካሚ የሆነው ስራ በጣም ትዕግስቱን ደግሞ ያሳየበት ትዕግስቱ በሰማይ እስኪታይለት ድረስ ምክንያት የሆነው ነገር ምንድን ነው? ትዕግስት የጠየቀው ያደከመው ስራ ምንድን ነው ብለን ስንጠይቅ በቀጥታ ሐዋርያ ሳይሆን ክፎች ይላቸዋል። ባይዘወይ ትልቁ ክፋት ያልሆነው ነኝ ስንል ባልተላክንበት አቤት ስንል ይሄ በመንፈሳዊ ዓለም ላይ ትልቅ ክፋት ነው እና ምክንያቱም ሳንላክ ተልክ ያለው ካልን ያላልልን ብሏችኋል ወደ ማለት አደጋው ስለምንመጣ ክፉ የሚያደርገው ይህንን ነው። ሀሳባችንን በእግዚአብሔር ስም ስለምንናገር በጣም ከባድ ነው የሚሆነው እና እዚህ ቦታ ላይ ክፉዎችን ልትታገስ አልቻልክም ይላል። እነማን ናቸው ስንል ሐዋርያ ሳይሆኑ ሐዋርያ ነን የሚሉትን መርምረ ሐሰተኞች እንደሆኑ ደርሰባቸዋል፣ አውቃቸዋል ብሎ ይናገራል። እና እንግዲህ ስራው በጣም ከባድ ነው። ሳይላኩ ተልከናል ይላሉ። ደግሞ በምን መንፈስ ሲባሉ በሐዋርያነት ሹመት ተልከናል ስለሚሉ ሐዋርያነት ደግሞ መሰረትን ለመጣል የተሰጠ ታላቅ ጸጋ ነው በዛን ዘመን ባለችው ቤተክርስቲያን ላይ እና መሰረቱ ላይ የተደባለቁ እንክርዳዶች ነበሩ እና እነሱን መለየቱ እንደገና ደግሞ ማወቁ ቀጥሎ ደግሞ ከትክክለኞቹ ጋር እንዳይቀላቀሉ ለይቶ የማውጣቱ ስራ በጣም ትዕግስት የሚጠይቅ በጣም አድካሚ ስራ እንደሆነ መጽሐፉ ይገልጣል ራሱ እና እነዚህ ሐዋርያት ሳይሆኑ ሐዋርያንን ብለው በዛች በኤፌሶን አካባቢ ባለች ቤተክርስቲያን ላይ የተንቀሳቀሱትን ሰዎች እረኛው መርምሮ አውቋቸዋል። ይሄ የኤፌሶን ቤተክርስቲያን አጠቃላይውን በኋላ በዝርዝር እየተቀባበልን እናየዋለን የተመሰገነበት ብዙ ቦታ አለ። ከተመሰገነበት በፊት ግን መሀል ላይ ያመሰግነውና ምንድነው የወቅሰውና ቀጥሎ ደግሞ የሚያመሰግነው ፓርት አለ። የመጀመሪያው ድካሙን አይተዋል፣ ትዕግስትን አውቃለሁ፣ ምንድነው ሐዋርያት ሳይሆኑ ሐዋርያንን ያሉትን ለሐሰተኞች ሆኖ አግኝተሃቸዋል እና ይህን ይናገራል። ታግሰማል፣ ስለ ስሜ ብለ ጸንተ አልደከምክም ካለው በኋላ ለነቀፋ የተናገረውን ዘለ ነው። እታች ደግሞ ሌላ ብርታት ተገኝቶበታል። ይሄ መልአክ ይሄ ከዋክብት ምንድነው የሚለው ዳሩ ግን ብሎ ምንድነው እንግዲህ ከወዴት እንደወደክ እወቅ፣ ንስሐም ግባ፣ የቀድሞን ስራህን አድርግ፣ አለዚያ መጣብሃል። ንስሐ ባትገባ መቅረዙን ካንተ ወስዳለሁ ካለ በኋላ ቁጥር ስድስት ላይ ነገር ግን ይህ አለህ ብሎ ደግሞ ሌላም ነገር እንዳለው ይናገራል። ከላይ ስራው ታውቆለታል፣ ስራው አድክሞታል፣ ድካሙን ታግሷል። ሐዋርያ ሳይሆኑ ሐዋርያንን ብለው በሐዋርያ ሹመት ላይ ራሳቸውን የደባለቁትን ፈትኖ መርምሮ አውቆ መለየት ችሏል። ይሄ በክርስቶስ እይታ ውስጥ የተመሰገነበት ፓርት ነው። የተነቀፈበትን ደግሞ ዘለን ሌላ ደግሞ የተመሰገነበትን ነገር ክርስቶስ ተናግሮ ነው የሚዘጋው። እሱ ምንድን ነው? ቁጥር ስድስት ላይ ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ምናርግሃል ጠልተሃል ደግሞ ብሎ በዛት ቤተክርስቲያን ላይ በሐዋርያነትና በአስተማሪነት በሚባሉ በሁለት መሰረታዊ የወቅቱ ጸጋዎች በኩል ትልቅ ሰልፍ እንደነበረበት የዚህን ቤተክርስቲያን መሪ ለማየት እንሞክራለን። ምክንያቱም ትምህርት አለ፣ እሱም የኒቆላውያን ትምህርት ነው። ቀጥሎ ደግሞ ሐዋርያውን ግሬስ ተቀላቅለው ሳይሆኑ ነኝ የሚሉ ሰዎች ገብተውበታል እና ይሄ በጣም አድካሚ ነበር። ትምህርትን የመመርመር እንደገና ደግሞ በሰማይ የተጠላውን እሱም አብሮ የመጥላትን ኃላፊነት ሁሉ የተገኘበት በጣም ጠንካራ የሆነ ጎኑ ነው። ኒቆላውያን ምናልባት ይህንን ርዕስ ከአንተ ጋር ቀደም ከወራት በፊት ጀምረን ባቆምነው ላይ አድ የታስታውስ እንደሆነ ይሄ ኒቆላውስ ከሚባለው ሰው ጋር በሐዋርያ ስራ ላይ ከተመረጡት ሰባት ዲያቆናት መካከል በሰባተኛ ደረጃ ስሙ የተጠቀሰው ኒቆላውስ የተባለው ሰው የእሱ ትምህርት ውጤት ነው። ይሄ ኒቆላውስ በስጋ አህዛብ ነው፣ ግሪክ ነው። ቀደም ብሎ ተገርዞ አይሁድ ሆኗል። ከዛ ደግሞ ተጠምቆ ክርስቲያን ሆኗል እና መንፈስ አለባቸው ከተባሉት ጋር ደግሞ ተቆጥሮ ዲያቆን ሆኗል። ፋይናሌ ግን አህዛብ እያለ የነበረበት ልምምድ በዚህኛው ቦታ ላይ በዛች ዘመን ቤተክርስቲያን ላይ ባገኘው እድል ተጠቅሞ በትምህርት በኩል ነፃ ሊያደርጋቸው ሞክሯል። ምንድነው ይሄ
ኖስቲዝም ትምህርት ነው። ስጋ እርኩስ ነው፣ መንፈስ ቅዱስ ነው። ስለዚህ በስጋችን የምናደርገው ወደ መንፈሳችን አይዘልቅም። ስለዚህ ስጋ እርኩስ ስለሆነ ለርኩሰቱ ልቀቁት፣ መንፈስ ደግሞ ቅዱስ ነው፣ በቅድስና ሄድ አይነት ነገር። በተለይ በተለይ በቀጥታ ደግሞ ኢሞራሊቲ ላይ በጣም ፎከስ ያደረገ ልቅ የሆነ የዝሙት አስተምሮት የሚያደፋፍር ትምህርት የነበረበት ትምህርት ነው። ይህንን ክርስቶስ እጠላዋለሁ ይላል እና በጣም የሚደንቀው ነገር የዚችን ቤተክርስቲያን አንዱ ጉልበቷ በሰማይ የተጠላውን ለጽድቅ የተጠራን ጉባኤ ተራ የሚያደርገውን ይህንን ሾልኮ የገባን ትምህርት የመጥላት እድል የነበራት ስለነበረች በዚህ በሁለቱ ተመስግኗል። ግን በጣም ከባዱና መሰረታዊ በሆነ ጉዳይ ላይ ግን ደክሞ ታይቷል። ክርስቶስ ኢየሱስ ምንድን ነው የሚለው? የመለክፍብህ ግን አለኝ ብሎ የነቀፈው በጣም ከባድ የሆነ ፓርት ላይ የተነቀፈው እሱም የቀደመው ፍቅርን ትተሃል የሚለው ነው። ይሄ የ54ቱ ትም የቀደመውን ፍቅርን ትተሃል ብቻ ስለሚል የትኛውን ግራ እንጋባለን? እርስ በርስ የምናደርገውን ለራሳችን ያለን ፍቅር ወይስ ለራሱ ለክርስቶስ ያለንን ፍቅር የሚለው ነገር ሰፍቶ እንዲታይ እድል አይሰጥም። እና ግን በተን አድርገን ወደ ተለያዩ ትርጉሞች ይሄድን ከመጣን ለእኔ የነበረህን የቀደመ ፍቅርን ትተሃል የሚል ሀረግ ያስገቡ ሌሎች ትርጉሞችን ታገኛላችሁ። እና ያ በጣም ከባዱ ፓርት ነው። ምክንያቱም ለእኔ ያለን የቀደመው ፍቅርህን ትተሃል፣ ፍቅር በተባለ ላይ ደክመሃል የሚል ነገር ትመለከታለህ። እንግዲህ ይሄ እንደ አንድ የቤተክርስቲያን መልአክና አገልጋይ ፊት ቀዳሚና ተናጋሪ በእግዚአብሔርና በሕዝቡ መካከል ቆሞ ለማገልገል እድል እንዳገኘ ሰው ለሚወክለው መንግስት ፍቅር ማጣት፣ ቀጥሎ ያ እየተባዛ ለሚያገለግላቸውም አብረውት ላሉትም ለሚኖርላቸውም ሰዎች ፍቅር ወደ ማጣት ይህ ፍቅር የሚባለው ነገር ጥያቄ ሲወደቀ ነው የሚሄደው። እና በከባዱ ነው የወቀሰው። ምንድነው? የቀደመ ፍቅርህን ትተሃል። እንግዲህ የቀደመው ፍቅሩ ምን ነበር የሚለውን ነገር ቀጥሎ ይናገራል። እንግዲህ ከወዴት እንደወደቀ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ ይለዋል። አንድ ቀድሞ ሲያደርገው የነበረ አሁን ግን ያቆመው የቀደመ ስራ እንደነበረ አይቷል ክርስቶስ ኢየሱስ። እና ያንን ነው ቀድሞ የነበረን ትጋት፣ ቀድሞ የነበረን ስራ፣ ቀድሞ የነበረ መሰጠት አሁን አብርደኸዋል። ያንን ቀድሞ ስራ እኔና እናንተ ጋር ትኩረት ሲያጣ ክርስቶስ ተጠላሁ ነው የሚለው ማለት ነው። እንግዲህ መንፈሳዊ ስራ መለኮትን ከመውለድ ጋር የተቀበል ነው። እሱም በመውለድ በኩል ብቻ የምናስቀጥለው ጉዳይ መሆኑንም አብሮ የሚያስረዳ እውነት ነው እዚህ ቦታ ላይ የምናየው። እና ንስሐ ግባ ብሎ ነው የሚናገረው። ንስሐ ግባ ካልሆነ ግን ወደ ቀደመ ስራ የማትመለስ ከሆነ፣ በቀደመው ፍቅር ላይ የማትታይ ከሆነ አደገኛ ነገር ነው የሚያስጠነቀቀው። እሱም መቅረዙን ካንተ ወስዳለሁ ብሎ የዚህ ወደ ቀደመ ፍቅር ለመመለስ ማርፈድ መቅረዝ ተብሎ የተጠራውን ራሱ መቅረዝ በዚህ በእኛ ትርጓሜ ሰባቱ መቅረዝ ሰባቱ አብያተ ክርስቲያናት ናቸው ብለን ስለጀመርን መቅረዙን ወስድብሃለሁ ማለት ቶታሊ ራሱ የሚምርለትን አገልጋይ ሁሉ የተሾሙለትን ራሱ አጥቢያውን አጠፋዋለሁ የሚል አደገኛ የሆነ ውጤት ያለበትን ስንፍና ላይ እንደተገኘ የሚያስረዳ በጣም መሰረታዊ የሆነ ችግር ነው። እና እንግዲህ ከብርታቱ አንግል በጣም ጠንካራ እውቀት አለው። የተሰጡትን ካልተሰጡት ለይቶ የማሰማራት ጉልበት ነበረው። ነገር ግን በቀደመው ፍቅሩ ላይ ደግሞ ባለመታየት ከባድ የሆነውን መቅረዝን ሊያሳጣ የሚችል ኮንግሪጌሽኑን እራሱን ሊያስከማ የሚችል ደግሞ ድካምን ደክሞ እናያለን። ይህ እንግዲህ ፍቅር ምንድን ነው የሚለውን በተጨማሪ ፓስተር ይጨምሩበታል። በትምህርት አቅጣጫ ላይ ግን እንደው ምናልባት ሁለተኛ ዙር ካልደረሰኝ ምንድን ነው የኤፌሶን ቤተክርስቲያን በትምህርት አንግል ጠንካራ የሆኑበትን ከየት አመጡት ብዬ ሳስብ የግድ የኤፌሶንን መጽሐፍ እንድታጠኑ ደግሞ የሚያደርጋችሁ ድል ይከፍታል። እና በትምህርት አይታሙም። ሐዋርያ ጳውሎስ ለሶስት ዓመት ያክል ቁጭ ብሎ ያስተማራቸው ሰዎች ናቸው። እንደገናም ደግሞ ደጋግሞ መጽሐፍ የጻፈላቸው ሰዎች ናቸው። ኤፌሶን የተባለ እኛ ጋር እንኳን የደረሰው መጽሐፍ በጣም ጠንካራ የሆነ ከክርስቶስ ጀምሮ እስካለቀው እስከ መንፈሳዊ ውጊያ ድረስ ስር የሰደደ እንደውም ወንድማችን አዲያምን በጣም በጠንካራ ነው ተርጉሞ ያዘጋጀው መጽሐፍን የፈጠረ ታላቅ እድል ያገኘች ቤተክርስቲያን ስለሆነች በዛ እውቀት ላይ ተመስርታ መገኘቷ አንዳንድ ያልተላኩትን ለመለየት አንዳንድ ክፉ አስተማሪዎች ሊያሾልኩት የፈለጉትን ትምህርት የመከላከል እድል እንዲኖራት ረድቷታል ብዬ አስባለሁ። እና የቦታ ዋናው ችግር ፍቅር ነው። ኤፌሶን ስናስብ የፍቅር ጉለት ነው፣ የእውቀት ጉለት አናይም እዚህ ጋር
የጤና ማገልገያዎችን ለይቶ የማወቅና የማስተማራት ስንፍና ማናይም የሚገኘው ትልቁ ችግር በክርስቶስ የታየው አደገኛው ችግር ቸርች ሊያጠፋት የሚችለው ዋናው ችግርም ደግሞ እዚህ ቤተክርስቲያን ላይ ታይቷል። እሱ ምንድን ነው? ትምህርት ሳያጠፋት ከሰተኞች ሳያጠፋት ክርስቶስ መቅረዙን ወስደዋለው እስኪል ድረስ መቅረዙ ቸርቹ ነው እሱ ሊያጠፋ ይችላል ብሎ የተናገረበት ጉዳይ በጣም የከፋው አደገኛ ነገር ያለ ፍቅር ለማገልገል መድፈር መቻል የሚለው ነው። እሱ አፕሊኬሽኑን ፈልገን ወደኛ ዘመን ካመጣ ነው እንዲህ አይነት ጉለቶች ደምቀው ጨምረው በስተው አሁኑ ዘመን ባለን አገልግሎት ላይ የሚታዩ ስለሆኑ ይህንን ከፍቅር አንግል ረጋ ብሎ ማየቶ ጥሩ ነው ብዬ አስባለሁ። ጌታ ይባርካችሁ። ጌታ የተባረከ የተመሰገነ ይሁን። ወደ አንተ ተመልሰን እንመጣለን። አንዳንድ እዚሁ ዙሪያ ላይ የምንወያይባቸው ጉዳዮች ስላሉ ጌታ ስሙ የተባረከ ይሁን። ከዘመናችን ጋር አንዳንድ አሁን የሚታየው በብዛት ይህንን ይመስላል ያልካቸውንም ሀሳቦች እናያቸዋለን። ጌታ ስሙ ይባረክ። ፓስተር መስፍን፣ የኤፌሶን ቤተ ክርስቲያን እንግዲህ ምን ትመስላለች? ይዘቷ ምንድን ነው? ማን መሰረታት? የት ትገኛለች? አመሰራረቷስ በምን መልክ ነው? አምስቱ የአገልግሎት ቢሮዎች በእሷ ላይ ነበሩ ወይ? ኤፌሶ መጽሐፍቶች ላይ ያው ስናጠና የኤፌሶን ቤተ ክርስቲያን ብዙ መሪዎችም ጎብኝተዋታልና ያለው የመጀመሪያው እንቅስቃሴዋ ምን ይመስል ነበረ? ከዛ እንደው ጀምረህ ብታካፍለን ደስ ይለኛል። ጌታ ይባርክ። እግዚአብሔር ይመስገን። በጣም የበሰለና ማቹር የሆነ ነገር ነው ሬቨረንድ ሼር ያደረገን። እግዚአብሔር ይባርክ ቄስ ፍቄ አዲም። ጌታ ኢየሱስ ይባርክ። ታዳሚዎቻችንም እግዚአብሔር አምላክ ይባርካችሁ። ምናልባት እንደው ታሪካዊ ዳራ ከበፊቶቹ ውይይቶችና ገለጻዎች ላይ ከነዛ ቀረጻዎች ላይ ቢታይ ግን ከታሪካዊ ዳራ ቢነሳ የምፈልገው እኔ ማንሳት የምፈልገው አንደኛው ምንድነው የአቂላና የጵርስቅላ አገልግሎት ሰፊውን ስፍራ ይይዛል። ምንድነው የኤፌሶን ሰዎች በመንፈስ ቅዱስ አልተሞሉም፣ ዮሐንስን ጥምቀት የሚያውቁ ናቸው ብዙዎቹ። እና አቂላና ጵርስቅላ እነሱ ፕሮሚነንት ፒክቸር ያላቸው ናቸው። ከዛ እንግዲህ ሐዋርያው ጳውሎስ በሶስተኛው ሚስዮናዊ ጉዞ ነው እቺን ከተማ የሚያገኘ እነዚህንም ቅዱሳን ያገኛቸው። ስለዚህ የተለያዩ ሰዎች አስተምሯቸዋል። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ እንደምናየው 3 ዓመት ከስድስት ወር ቀንና ሌሊት እንዳገለገለ ትልቅ የስልጠና ማዕከል እንደነበረ ብዙ የሥነ መለኮት ምሁራንና የተለያዩ ማብራሪያዎች ይናገራሉ። ከዚህ አንጻር ስናይ እንግዲህ ምንድነው እነማን ናቸው ያስተማሩ ብለን ያየን እንደሆን አንደኛ አቂላና ጵርስቅላ፣ ከዛ በኋላ ሐዋርያው ጳውሎስ፣ ከዛ ሲቀጥል ጢሞቴዎስ፣ ከዛ ቲኪቆስ፣ ከዛ የመጨረሻው አገልጋይ በማይነር ኤዥያ ሐዋርያው ዮሐንስ እንደሆነ ይታመናል። እና አምስቱ ቢሮዎች በኤፌሶን ቤተክርስቲያን ፋንክሽን አድርገዋል ወይ ለሚባለው በጣም በትክክል አድርገዋል። ሐዋርያት አድርገዋል። አስተማሪዎች ነበሩ፣ ነቢያት ነበሩ፣ የተለያዩ የቤተ ክርስቲያን መሪዎች ነበሩ። ሐዋርያት ሥራ ምዕራፍ 20 ሲሰናበት የኤፌሶን ቤተ ክርስቲያን ከሶስት ዓመት ከስድስት ወር አገልግሎት በኋላ በርካታ መሪዎች እንደነበሩ እናያለን። አክቹዋሊ ያ እንግዲህ በቤተ ክርስቲያን ዘመን በሙሉ ግራንድ ትሩዝ ነው። አምስቱ ኦፊሶች እዛ ላይ የተገለጡት ለኤፌሶን ቤተ ክርስቲያንም ለአካባቢዎችም እንደገና ለእኛም ዘመን የሚሰሩ ናቸው። እና ይሄን ስናይ ቤተ ክርስቲያኗ ላይ ጤናማ ትምህርትና ጤናማ ስነ መለኮት እንደነበረ፣ ሳውንድ ዶክትሪን እንደነበረ፣ በጣም ጠንካራና የጠለለ ስነ መለኮት እንደነበራት ቤተ ክርስቲያኗ ማየት እንችላለን። በአግባቡ የተኮተኮቱበትን እድልም ማየት እንችላለን።
እና ጥንካሬያቸው ከምን መጣ ያልን እንደሆነ ጠንካራ ጎናቸው ከሐዋርያት ሥራ ምዕራፍ 19 እና ምዕራፍ 20 እንዲሁም እነ ቲኪቆስ እነ ጢሞቴዎስ ካገለገሉት አገልግሎት የተነሳ ነው። በመጨረሻም ራሱ ሐዋርያው ዮሐንስ እና ሌሎች አፖስቶሊክ ቸርች ነች ከኔ ሰፈር ዝናብ እየዘነበ ነው። እንግዲህ ዝናቡ ኮኔክሽኑን እንዳያስቸግረው ስጋት አለብኝ። ወደ ቤተክርስቲያኗ ጠንካራ ጎን ስንመጣ አራት ጠንካራ ጎኖችን እናያለን። አንደኛው ጽናት ወይም ፐርሲቨረንስ የምንለው፣ ሁለተኛው ትግስት፣ ሶስተኛው ጠንካራ ሰራተኝነት፣ ሌላው ይሄ ኢንዱራንስ መታገስ። ሁለት አይነት ነው፣ መከራን መታገስና እርስ በርስ መታገስ። በተለይ በኤፌሶን ምዕራፍ 4 ያለውን ትግስት እናይ፣ ሌሎች እስኪለወጡ መታገስ፣ ሰዎችን የሚቀበል ልብ፣ ሰፊ ትከሻ፣ የሰዎችን ውበት ማድነቅ የሚል ነገር ስላለው ትግስትን በሁለት እናየው፣ ፐርሲቨረንስ እና ኢንዱራንስ ብለን ልናየው እንችላለን። አይ ቲንክ ዝናብ ኃይለኛ እንዳለው ገመት ኔትወርኩን አስቸግሮታል። እንግዲህ ወደ ቄስ ፍቄ እመጣለን እንመለሳለን። ከቀድሞ ሐሳብ ጋር ይቀጥለህ እነዚህ ሁለት ጥያቄዎችን አብረህ ብታይልኝ ደስ ይለኛል። አንደኛው ብዙ ሰዎች ያው ጌታን ስለምወድ ነው ይሄን ነገር የምሰራው የሚለው አባባል ወይ ደግሞ መጣል። እሺ እሺ፣ ቀጥልልኝ። የኔ ብቻ ነበር የጠፋው? ያንተ ብቻ ነው የነበረ የጠፋው? አዎ፣ ዝናብ አለ እና for the sake of Jesus's name የሚለው በጣም ቁልፍ ነው። በጣም ልቤን የሚነካው ጉዳይ ስለ ስሜ የሚለው ነው። ራሱ ጌታ ኢየሱስ ክርስቶስ ስለ ስሙ ምን ያክል እንደታገሱ፣ መከራ እንደተቀበሉ፣ እንደጸኑና ዋጋ እንደከፈሉ ዛሬ ስለ ስሙ ምን አይነት ዋጋ እንከፍላለን ብለን እንድንጠይቅ የሚያደርግ ነው። ሌላው ጠንካራ ጎን እንግዲህ የኒቆላዎስን የስተት ትምህርት መቃወማቸው ነው። እንግዲህ እኔ ትንሽ የኤፌሶንን ማነው የዮሐንስ ራእይ መጽሐፍ መጠነኛ የሆነ ፕሮፌቲካል ኮኔቴሽኑን የያዘ መጽሐፍ ሰርቻለሁ። እዛ ላይ ያለ ሰፋ ያለ ነገር በዚች ቤተክርስቲያን ላይ ለማስቀመጥ ሞክር ያለሁኝ ምንድነው ይሄ ኒቆላዎስ በግሪክ አጠቃላይ አስተሳሰቡ ትልቅ ትርጉም ነው ያለው። ኦቨርካመር ኦር ኮንከረር የሚል ትርጓሜ ነው ያለው የሰውየው ትርጉም ራሱና ጽድቅና ቅድስናን ኮንከር የማድረግ አቅም የነበረው የማፍለስ የማለዘብ ብቻ አይደለም የማደብዘዝ የጽድቅን አቅም ቅድስናን ቅድም ቄስ ፍቄ ተናግሮታል ሰውየው ላይ የነበረ መንፈስ እና ኢሞራሊቲ ኢንደልጀንሲ ሌስት እና ፐርቨርሽን የመገልበጥ አፕሳይድ ዳውን የማድረግ ጉልበትና አቅም ይዞ የተገለጠ ነው በመካከላቸው እንደዛ አይነት መንፈስ ይዞ የተገለጠ ነው ግን እሱን ራሱ የመቋቋም አቅም ነበራቸው። ኮምፕሮማይዝ ሊያደርጉ አልቻሉ። አንድና ሲንግል ማይንድድ ነበሩ። ለወንጌል መኖር፣ ለክርስቶስ ኢየሱስም የሚከፈለውን ዋጋ መክፈል። ምንም አይነት ፐርሰናል አጀንዳ ወይም አምቢሽን አልነበራቸው። አንዳንድ ቸርቾች ላይ ፐርሰናል አምቢሽን እናገኛለን። እነዚህ ሰዎች ግን ምንም አይነት ፐርሰናል አጀንዳ አልነበራቸውም። በጣም ታማኞች ነበሩ። ኒቆላዎስን የመመከት አቅማቸው እና የዛሬ አገልጋዮችና አብያተ ክርስቲያናት ምን ያክል የስተት ትምህርትን ይመክታሉ? ለስተት ትምህርቶች ምን ያክል ክፍት ነን? የስተት አቋሞችን የመመከት የመቋቋም የመኮንን አቅማችን ምን ያክል ነው እንድንል ያደርገናል። እና ይሄ ሰው ፎልስ ከልት ይዞ የተገለጠ ሰው ነው እና ዛሬ ቤተክርስቲያን በስተት አስተምሮና በሐሰተኛ ከልት እንዳትበረዝ ፐርቨርትድ እንዳትሆን ትልቅ
ማስጠንቀቂያ ይሰጠናል ይሄ መጽሐፍ ወይም ይሄ መልእክት ወደ ነቀፋው በመንመጣበት ሰዓት የምነክፍ በነገር አለኝ I have something against you እንመውግትበት እንመጣላበት እንነክፍበት እንደው ኤፌሶን ምዕራፍ 2 ቁጥር 10 ቀደም ቄስ ፍቄ እንደተናገረው እንግዲህ አዴ ትልቅ ማብራሪያ ሰርቷል ጌታ ይመስገን ስለዛ ማብራሪያ ስለ ኤፌሶን ቤተክርስቲያን ኤፌሶን ምዕራፍ 2 ቁጥር 10 መልካሙን እናደርግ ዘንድ በክርስቶስ ኢየሱስ ተፈጠረን ይላል እና ብዙ መልካም ነገሮች ነበሩ ከነዛ የጎደሉበት ሁኔታ ነው የምናየውና የቀደመውን ፍቅር ጥላሃል አንደኛ ግለት የሚለው ነገር ነው የሚያሳየው ዚል የምንለው የክርስቶስ ኢየሱስ ፍቅር አው ኔትወርክ እንደገና አስቸገረው I think es fike beante tqetel ah tamelso metwal lekatel yisemal ah yisemal na tilik fiker ne neberachu ya andand mabrariyochin sinay spiritual coolness ይለዋል መቀዝቀዝ ለብታም አይደለም እንደ ሎዶቂያ spiritual coolness somehow a kind of deadness mutinet spiritual dormancy ልንለው በምንችል ደረጃ እና ሐዋርያው ጳውሎስ በምዕራፍ 20 ቁጥር 32 ላይ እንዲህ ይላል ሲሰናበታቸው ለጸጋው ቃል አሳልፈ ሰጥቻችኋለሁ life in the grace of Christ በክርስቶስ ኢየሱስ ጸጋ ስለሆነ ፍቅር ይናገራል ከዛ ፍቅር የጎደሉበትን ሁኔታ እናያለን እና እኔ በጣም የገረመኝ ዲዘርንመንታቸው የኒቆላውስን ትምህርት ዲዘርን ያደረጉበት ዲዘርንመንት አላቸው ትጋት አላቸው ሆሊነስ አላቸው ነገር ግን አንድ ትልቅ ነገር ተተዋል ቀደም እንደተባለው አንድ ትልቅ ነገር ፍቅርን ጥለዋል coolness or deadness ልንለው በምንችል ደረጃ እና ዛሬ በጣም ብዙ አገልጋዮች በጣም ብዙ ክርስቲያኖች ቅድስና አላቸው integrity አላቸው ጥሩ ስነ ምግባር አላቸው ነገር ግን የቃሉን ፍቅር የመስቀሉን ፍቅር የክርስቶስን ፍቅር ጥለው ሊሆን ይችላል የጣሉ አሉ የጣን እንኖራል እሱ አሳሳቢው ጉዳይ ነው ጥሩ አቴንዳንስ ሊኖረን ይችላል ፕሮግራሞችን የመካፈል ችግር ላይኖርብን ይችላል ነገር ግን የቤተሰብ ፍቅር አለን ወይ የመስቀሉ ፍቅር አለን ወይ የወንጌል ፍቅር አለን ወይ የተቸገሩትን የመርዳት የተጣሉትን የተናቁትን የመርዳትና የማገዝ ነገር አለን ወይ በመልካም ስነ ምግባር ልንታነጽ እንችላለን ዲዘርንመንት ሊኖረን ይችላል spiritual gifts በእኛ ሊሰሩ manifest ሊያደርጉ ይችላሉ ግን ፍቅሩ አለን ወይ ስለዚህ እግዚአብሔር መፍትሄ ሲሰጥ እናያለን ስለዚህ ብሎ ይጀምራል በጣም የሚገርመኝ ጉዳይ እሱ ነው ከወዴት እንደወደቅ አስብ remember የሚለው ነው remember አስታውስ አስተውል እግዚአብሔር አስብ አሰላስል ይለዋል ሪማይንድ አድርግ ይለዋል የነ ቲኪቆስን አገልግሎት እነ ጳውሎስ እንዴት እንዳገለገሉ ጢሞቴዎስ እንዴት እንዳገለገላችሁ አስታውስ የጢሞቴዎስን ፍቅር የሌሎችን ሐዋርያቶች የሌሎችን ደቀ መዛሙርት የነ አቂላን የነ ጵሩስቅላን እሱን አስታውስ አንደኛው እርምጃ ነው አስታውስ ሁለተኛ repent የሚለው ነው ንስሐ ግባ እግዚአብሔር እድል ይሰጣል ለወደቁት ለወደቀችን ቸርች አይተው
እነዚህ ድካሞች አሉባች እኔ የሚገርመኝ ምራፍ 1 ድካም አለባቸው አብያተ ክርስቲያናቱ ድካም አለባቸው ግን የደከሙ አብያተ ክርስቲያናትን እግዚአብሔር አይጥልም በደከሙት መካከል ይመላለሳል በደከሙ አገልጋዮች ጓዳ ይመላለሳል በደከሙ ሚኒስትሮች ዘንድ የሰራውት ጌታ እግዚአብሔር ይመላለሳል ለምን ለሰዎች የመመለስን እድል ለመስጠት repent ካለ በኋላ do as what you did in the forest የመጀመሪያ ላይ ስታደርግ የነበረውን ነገር አድርግ ብሎ ይናገራል እዚህ ድረስ የሚገርመው ቁጣው አልመጣም አው የኔትወርክ ችግር ነው አሁንም ትንሽ ደቂቃ እንጠብቀው ቅዱሳን ወንድሞቼ የጌታ ባሪያዎችና ወገኖቻችን በሙሉ የኔትወርክ ትንሽ ችግር አለ ኃይለኛ ዝናብ አገራችን እየጣለ ነው ስለ ዝናቡ እግዚአብሔርን እጅግ እናመሰግናለን ኔትወርኩ ትንሽ ያስቸገረ ነው ግን ተመልሶ ይገባሉ probably እሺ መጥቷል ኔትወርኩ ዝናቡ ነው የዝናቡ ችግር አዎ ዝናቡ ነው እዚህ ድረስ የቀደመው ፍቅር አድርግ ዱ ካለ በኋላ አድርግ የቀደመው ነገር ይለዋል start again ወገኖቼ በድካም ያላችሁ ብትኖሩ you can start your devotion your commitment again you can restore your covenant ክብር ለጌታ ይሁን የደከማችሁ ወገኖች ብትኖሩ የዛላችሁ ብትኖሩ ለዛለች ቤተክርስቲያን እግዚአብሔር እድል ይሰጣል ቁጣውና ማስጠንቀቂያው የመጣ ከዚህ በኋላ ነው otherwise እንቢ ብትል ግን እመጣብሃለሁ መፍትሄ ሰጧል መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል ጆሮ ያለው ይስማ እና አድምጡኝ ከኔ ጋር ተስማሙ ለኔ ጊዜ ስጡኝ ነው ለኔ ጊዜ ስጡኝ ከኔ ጋር ኳይት ታይም አሳልፉ ከቃሉ ጋር ታይም አሳልፉ ቃሉን የምትዋዩበት የምትነጋገሩበት የምታሰላስሉበት ጊዜ ይኑራችሁ እርምጃ የምትወስዱበት ጊዜ ይኑራችሁ ብሎ ይናገራል ግን የኤፌሶንን ውጤት ስናይ የኤፌሶንን የመጨረሻ ጣፋንታ ስናይ she failed to abide with Christ ከጌታ ጋር ለመጣበቅ ለመመለስ የተሰጣትን እድል አልተጠቀመችም ምክንያቱም ዛሬ ከተማዋ እንኳን የለችም አይደለም ክርስትና ከተማዋ የለችም የአርኪኦሎጂ የምርምር ውጤቶች ካልሆኑ በስተቀር ያሉ ከተማዋ የለችም እና መቅረዙ ተነስተዋል ቤተክርስቲያን የለችም አምልኮ የለም የእግዚአብሔር መሰዋ የለም የእግዚአብሔር መቅረዝ የለም ሰባቱ መቅረዞች እንዳላችሁት ባለፉት ጊዜያትም ቀደምም ቄስ ፍቄ እንደተናገረው መቅረዙ አብያተ ክርስቲያን ናቸው የእግዚአብሔር ህልውና የለም የእግዚአብሔር ሽታ የለም የእግዚአብሔር ጠረን የለም የዛሬዋስ ቤተክርስቲያን ፍቅርን ከጣለች ፍቅር ከሌለ የሚለው አንደኛ ቆሮንቶስ ምዕራፍ 13 እዚህ ላይ አምጥተን ማየት ያለብን ይመስለኛል እና እኔ እንዴት እንደተነጋገራችሁት አላቅም ለብዙዎቻችን ወይ ለቄስ ፍቄና ለወንድም አዲ አንድ ጥያቄ መጠየቅ እፈልጋለሁ ምንድነው በዛን ሰዓት ከ85 በላይ ቸርቾች መኖራቸውን አቃለሁ ከ85 ቸርቾች በላይ ለነዚህ ቸርቾች ብቻ
ለምን ይህ መልእክትና ይህ ማስጠንቀቂያ መጣ? ይገባኛል እነዚህ ደብዳቤዎች ወደ ተላዩ ቸርቾች ወደ 85ቱ እንደሄዱ አንዳንዶች 100 የሚሉ አሉ። የኢየሩሳሌም ቤተክርስቲያን አለች፣ የገላትያ ቤተክርስቲያን አለ፣ የቆሮንቶስ አለ። ራሷ ዘ ቸርች ኦፍ ጀሩሳሌም ዘ ፈርስት ቸርች እሷ ራሱ ያውነች በዚህ ሰዓት አንጾኪያን ብንወጡ ድንወስ አንጾኪያ ከኢየሩሳሌም ቀጥሎ እምናት ትልቋ ቸርች አንጾኪያ ነች። በአንጾኪያ አካባቢ በርካታ አብያተ ክርስቲያናት አሉ። የፊሊጵስዮስ ቤተክርስቲያን አለች፣ የተሰሎንቄ አለች። ለምንድነው ለነዚህ ደብዳቤ ያልተጻፈው አድሬስ ያልተደረገው? Why God chose these seven churches? ይሄ ተዋይታችሁበት ከሆነ ይሄንን ነገር በሰማ ደስ ይለኛል። ካልሆነ ለሌላ ጊዜ እናደርጋለን። ግን ታዲም ከቄስ ፍቄም መልስ ይኖራል ብዬ እጠብቃለሁ። ጨርሻለሁ። አሜን። ጌታ የተባረከ ይሁን። ቄስ ፍቄ የተጠየቀ ጥያቄ አለ እዚህ ጋርና ከሱ ጋር አብረህ ይሄንን የኤፌሶን ቤተክርስቲያን እነዚህ ሰባቱ ቤተክርስቲያኖች ለምንድን ነው መንፈስ ቅዱስ ለይቶ ደብዳቤ ሆኖ እንዲቀርብና ለመጪውም ትውልድ እንደ ምሳሌ እንዲሆን ያደረገበት ምክንያት ምንድን ነው የሚለው እንግዲህ ከወንድሜ ፓስተር መስፍን የመጣ ነው። ከሱ ጋር አብሮ ደግሞ ይቺ ቤተክርስቲያን በፍቅር አትታወቅም ወይ ደግሞ ፍቅሯ ቀዝቅዟል፣ እንዲያውም ከሎዶቂያ ቤተክርስቲያን የበለጠ በቅዝቃዜዋ ትታወቃለች የሚል ፓስተር መስፍንም ሲናገር ነበርና ከዚሁ ጋር አያይዘ ሁለተኛው ጥያቄ ነው። ሶስተኛው ጥያቄ ብዙ ሰዎች ምንድን ነው የሚሉት? ብዙ አገልጋዮች፣ ብዙ ቤተክርስቲያናት የተሟላላቸው በአስተምህሮም የተሟላላቸው ደቀ መዝሙር ማድረግ የሚችሉ እና ቀንተሌት የሚሰሩ እኛ እኮ በፍጹም ልባችን በፍጹም ኃይላችን በፍጹም ነፍሳችን ነው ጌታን እያከበርን ያለ ነው። ይሄ እኮ ስራ የሚያሳየው ጌታን መውደዳችን ነው። ለምሳሌ ብዙ ሚስዮናዊ ይልካሉ፣ ብዙ ትምህርቶችን ያቀርባሉ፣ ህንፃዎቻቸው በጣም ያማሩ ናቸው፣ የጸጋ ስጦታዎች ብዙ ቅድም እንዳለው የመለየ ስጦታዎች አሉና ይሄ ሁሉ እኮ ጌታ ከኛ ጋር አባይድ እንዳደረገ የሚያሳይ ነው የሚል ጥያቄም የሚቀርብበት ጊዜ አለ፣ ለሙግትም ይቀርባልና ይሄንን ስታይስ ምን ትላለህ የሚል ነው። እንግዲህ ትዕግስት በኋላ ሌላው ጥያቄ ደግሞ ከትዕግስት በኋላ ሐዋርያው ጳውሎስ ለሮሜ ሰዎች እንደሚናገረው ክርስቲያን ከትዕግስት በኋላ መከራ አለ፣ ከመከራ በኋላ ትዕግስት አለ፣ ከትዕግስቱ በኋላ ፈተና አለ፣ ከፈተናው በኋላ ደግሞ ተስፋ የሚል ቃል አለና እነዚህ ሁሉ መሰረቱ ፍቅር ነው መሆን ያለበት። ስር መሰረቱ ከፍቅር ውጭ ሲሆን ችግር አለውና እነዚህ ሰዎች በእርግጥ ተፈትነዋል ወይ? በተስፋስ የሚኖሩ ህብረቶች ናቸው ወይ የሚለውንም ጥያቄ ከእሱ ጋር አብረን እንድታየው ጌታ ይባርክህ። ትክክል ነው። ባይ ዘ ወይ ፓስተር መስፍን የጠየቀውን ብዙ ቴዎሎጂያንስ ዲቤት እያደረጉበት ይገኛሉ። ለምን ይህ መጽሐፍ የእነዚህ ሰባቱ ቤተክርስቲያኖች ብቻ ሆኑ የሚል ጥያቄዎች ይቀርባሉ። እና እንግዲህ ፓስተር ቄስ ጌታ ይባርካችሁ፣ ወንድሜ ሬቨረን በፍቃዱ ካንተ እንጀምራለን። ኦኬ። አክቹዋሊ አጠቃላይ ሁሉም የጃች ላይ ያሉት መጽሐፎች የሁሉም ቤተክርስቲያን መልክ የሚታይባቸው ናቸው። ለጢሞቴዎስ የተጻፈ ደብዳቤ ለእኔም ነው ብዬ አነበዋለሁ። እኔም ጋር ትርጉም ኖሮት ይሰራል እና ምናልባት በዚህ አቅጣጫ ላይ እንግዲህ ፓስተር በቀጣዩ ክፍለ ጊዜ ሞር ስላጠና ሰፋ አድርጎ ይነግረናል ብዬ አስባለሁ። ያው ግምቴን ከማስቀመጥ ያለፈ ብዙ ልላችሁ አልችልም። ምክንያቱም አንደኛ በዛ ዘመን ላይ የሐዋርያት ሁሉ ትኩረት ወደዛ አካባቢ ላይ ነው
እንደምንመለከተው የኢየሩሳሌሟ ቤተክርስቲያን እዛው ባህር ኢን ዘ ፈርስት ሴንቸሪ ላይ በነበረው ታላቅ ስደት ኦልሞስት ደክማለች ወይም ጠፍታለች ማለት ይቻላል ኢየሩሳሌም ጋር ያለችው። ስለዚህ አሁን ወንጌል በስፋትና በትኩረት ሐዋርያቱም ትኩረት ሰጥተው ቅድም ፓስተርም የተከሳቸው ታላላቅ በመጽሐፍ ቅዱሳችን ውስጥ ለመጽሐፉ መኖር ትልቅ ትርጉም የነበራቸው ትልቅ በጎ ስራቸውን ተጽፎ እጃችን ላይ እንዲገኝ የነበሩ ሰዎች ሁሉ ራሱ ጳውሎስን ጭምር በዛ ቦታ ላይ የማገልገል እድል ነበረው እና በዛ ጊዜ ላይ ራሱ ዮሐንስም መልእክቱን የተካፈለውን ሰው ፍጥሞ በምትባል ደሴት ላይ ነበረው። ከዚህ የተነሳ አክቲቭ ሆነው በወቅቱ ላይ ከኢየሩሳሌም የጀመረውን እውነት አክቲቭሊ እያንቀሳቀሱ ያሉበት አካባቢ ላይ መኖራቸው አንዱ እንዲታዩ ምክንያት ሆኗል ብዬ አስባለሁ። ሁለተኛው ደግሞ እዛች ላይ ያሉት አሁን ፓስተር እንዳለው ከ85 እስከ 100 ድረስ አጥቢያ ምንም እንኳን ቢኖረው በእነዚህ ሰባት አብያተ ክርስቲያናት ውስጥ ያለው የህይወት ስርዓት ሁሉንም የሚመለከት በሁሉም ጋር ሊገኝ የሚችል ድካምና ብርታት ላይ ያሉ ስለሆነ ለእነሱ የተሰጠው ብርታትና ምክር ለሁሉም ጋር ትርጉም ሊኖረው ይችላል ብዬ አስባለሁ እና በዛ አቅጣጫ ነው ይህን የማየው። ለምን ለነሱ ብቻ ተጻፈ የሚለው ካልሆነ ደግሞ በጣም ይከብዳል። ራሱ ሰባቱን እንኳን በአንድ መጽሐፍ ነው ያስቀመጠው እና እንደዛ ጋር ለነበሩት ለመቶ የሚጻፍ ከተባለ ራሱ አዲስ ኪዳን ጻፍ ለየት ነው ሀብታም እንሆናለን ብዬ አስባለሁ እና እንግዲህ አክቹዋሊ ጀስት ግምቴን ነው ያስቀመጥኩት በዛ አቅጣጫ ላይ እንደዛም ጠይቄ ስለማላቅ ነው እና ከፍቅር አንግል የነበረው ጥያቄ የዛም ዘመን የሁሉም ቦታ እንደገናም ደግሞ በመካከለኛውም ዘመን በነበረችው ቤተክርስቲያን ላይ እንደገናም አሁን ደግሞ አሁን ባለንበትም የመጨረሻው ዘመን የመጨረሻው መጨረሻ ላይም ደግሞ አለሁ ለምትለው ቤተክርስቲያንም ክርስቶስ ደብዳቤ ቢጽፍላት ከመወቀስ ማታመልጠው የድካም አይነት ቢኖር ይሄ ፍቅር የሚባለው ዋና ጉዳይ ነው። ምክንያቱም የፍቅር አለመኖር ሰው በኤፌሶን ላይ የተመለከትነውን አይነት የህይወት ዝቅጠት ደግመን እኛም ዘቅጠነውን ስንታይ እንታያለን። ኢቨን አሁን የኒቆላውያስን እኛ ታሪኩን ስለምናውቀው ትምህርት አለው እንጂ ክርስቶስ ግን ትምህርት አይደለም ብሎ ያስቀመጠው እዛ ላይ ስራ ብሎ ነው ያስቀመጠው። የኒቆላውያንን ስራ ነው። ስራ እንግዲህ ትምህርቱ የሚያደርግህ ነገር ነው። ትምህርቱን ስትቀበል የትምህርቱ ተጽዕኖ የተግባር ማንነት ላይ የሚፈጥረው ውድቀት ነው እና ኒቆላውያን ከትምህርታቸው የተነሳ ከተገዙለት ከተሰጡለት የትምህርት አይነት የተነሳ የጀመሩት በስራ የገለጡት ልቅ የሆነ ህይወት እናያለን እና ወደዚህ ልቅነት ምን አመጣቸው ብለን ስንጠይቅ ለዚህ ልቅነት ያመቻቻቸው የትምህርት አይነት ነው። ኒቆላውስ ያስቀመጠው የትምህርት አይነት ስራቸውን በጣም በክርስቶስ የተጠላ መልክ ተብሎ እስኪሰየም ድረስ አድርጓቸው እና የኒቆላውያንን ስራ ጠልተሃል ነው የሚለው እና ከትምህርት አልፎ ኦልሞስት ወደ ተግባር የወረደ በጣም ከባድ የሆነ ነገር እንመለከታለን። ወደ እኛ ዘመን ስናመጣው አዴ እንደጠየቀኝ ከፍቅር አንግል አንዳንድ መልካም የሆኑ የፈውስ አገልግሎቶች መናፍስቶችን የመለየት ድንቅና ታምራቶች ተብለው የሚጠሩና የሆኑትና ደግሞ የመሰሉትም እንቅስቃሴዎች ባሉበት አሁን ላይ ያለን ሰዎች ነን። እኛም ሁላችንም እዚህ ያለ ነው እግዚአብሔር ዛሬም ይሰራል ስራ አልፈታም ብለን የምናምን ሰዎች ነን እና እነዚህ አንዳንድ በእኛ ስብስብ መካከል የመለኮት መገለጥ መታየታቸው እግዚአብሔር ሲሰራ መታየቱ በፍቅር ዓለምና በሱ ዘንድ ያለ ነቀፋ የመታየታችን ምርቃትና ሽልማት እንደሆኑ ማሰብ እኔ ሌላኛው ዘመናዊ ኒቆላውስነት ነው ብዬ አስባለሁ። ምክንያቱም በጸጋ በኩል የሆነ የእግዚአብሔር አውንታና ማለፍ እኔን ጻድቅ የመሆኔ ትክክል የመሆኔ ማስረጃ አድርጌ ላቀርበው አይገባም። ምክንያቱም የሚታዩት ነገሮች ማለት ተገልጠው አይናችንን ከፍተን የምናያቸው ነገሮች ያንን ስለማያስረዱ ጤናማው የክርስቶስ ትምህርት የነካ ክርስቲያን የምትሆነውን ነገር እየሆነን ስላልሆነ አሁን ያለነው ነገሮች ከምንጊዜውም በበለጠ ፍቅር የሚባለው ነገር ጥያቄ ውስጥ ወድቋል የሚለው ነገር ሊሆን አይገባም። ሰው ራሱን የጠላበት በክርስቶስ ዳግም ተወልዶ ወንድም እና እህት ተደርጎ ከተሰጠው ወገን ይልቅ ወንድም እና እህት ይልቅ ዘሩን እና ቋንቋውን ጎሳውን ለይቶ በቤተ ክርስቲያን ውስጥ ለማስቀጠል እስኪሟገት ድረስ የወረደበትን ነገር ወርዶ መኖር ሲችል ብቻ ሳይሆን ሳይጨንቀው ስታይ
ዘመናዊ ኒቆላስ መከባድ ነው ማስቦና በጣም ከባድ ሆነ ነገሮችን ተመለከታለ ከገንዘብ ጋር ያለን ነገር ስንመለከት የክፋት ሁሉ ስር የተባለው ያ ነገር በጣም ስር ሰዶ መሬት ረጥቶ የዘመናዊ ቤተክርስቲያን እየሞገታት እንደሆነ ስንመለከት እንደዚህ ባለው ሁኔታ ላይ ክርስቶስ ለኛም ደብዳቤ በዮሐንስ እጅ ልኮ ቢሆን ኖሮ ቅዱስ ጳውሎስ ፓስተር እንዳለው እዛው ሰባቱ ላይ አቆመው እንጂ ወደኛም ሰፈር ይሄን መልአክ ቢልከው ኖሮ ምን አይነት ድብዳቤ አስይዘው ይልከው ነበር የሚለውን ነገር ሳስብ ይደነግጣለሁ። እንደውም ከምንመሰገንበት ይልቅ እንዳንድ ክፉርሻ ገልብጠህ እንደምታርስ ለማጠብ የሚመች ሲሆን እርሻው ገልብጠህ ታርሰዋለህና ለመስተካከል እንኳን ማለት ድካሞቻችን ከጉብዝናዎቻችን በልጠው ያለበት ሁኔታ ላይ ያለን ይመስልናል። ለመጻፉ ጤናማት ምን ፍቅር አለን የጽድቀውነት በትሉሉ ዘንድ ሳይዛነፍ ስለመድረሱ ምን ያላሳስበናል። ከቁጥጥ ጀርባ የምንቆመውና የምናቆማቸው ሰዎች የሚናገሩት የወንጌል እውነት ምን ያህል መጻፍ ቅዱሳዊ እውነት ላይ የረገጠ ነው፣ ለቃሉ እውነታ ምን ያህል ታማኝ ነው የሚለው ነገር ምን ያላሳስበናል። እነዚህ ሁሉ ማሳስቦች አገልግሎቱን ስትወደው የፍቅር መሪ ስትሆን የሚያሳስቡ ሐሳቦች ናቸው። ካልሆነ ግን ፍቅር ከሌለ ለማታፈቅረው ታሞነ በፍቅር ላሰጠቀው ማበረታት ተርፈ ልትጠነቀቃት ትችልም። ምራቸው ጉዳይ በዳግም ተወልደው ነፍስ ለዘሩለት እግዚአብሔራዊ መንግስት አድገውና ጎልምሰው ከግብ ስለመድረሳቸው ልትጨነቃት ትችልም። የነገር ሁሉ ማሰሪያ ፍቅር ነው ሲለን ያለ ምክንያት አይደለም። ሁሉን የመቋጠር ጉልበት አለው ፍቅር። ለእግዚአብሔር ያለን ጤናማ ፍቅር እዝጌር ጋር የሚመክን ብቻ አይደለም፣ ወጥቶ የሚፈስ ጉልበት አለው። አንዳንድ እግዚአብሔር ወደድከኝ እኮ የሚልህ ሰማይ ሄደህ ስላወራህ አይደለም፣ ወዳለው ቢል አዝማኝ ስለዘመርክለት አይደለም። እግዚአብሔር መወደዱን የሚያየው የእኛ የተግባር ዓለም ውስጥ ነው። እዚህ ጋር አብርሃምን በጠቅሰው ደስ ይለኛል። ከብሉይ ኪዳን ጠቀስ እንዳትሉኝ አብርሃም ከብሉይ ኪዳንም ጀርባ ያለ ሰው ነው እና ከሁለቱም ኪዳን ጀርባ ያለ ሰው ስለሆነ የሁለቱም ኪዳን ጥላ ነው እና የምትወደውን አንድያ ልጅህን ለእኔ ስጠኝ ሲለው እግዚአብሔር የጠየቀው ልጅ ሳይሆን መውደዱን ነው የጠየቀው ብዬ አስባለሁ እዚህ ጋር። ምክንያቱም ልጅ ጠየቀው ኑሮ እስማኤልን ነበር የሚሰጠው። ምርጫው ለአብርሃም ቢሆን ኖሮ ይስሐቅን አይሰጠውም፣ እስማኤልን ነበር የሚሰጠው። ግን እግዚአብሔር በእስማኤል በኩል የአብርሃምን መውደድ እንደማይገናኘው ያውቃል። የአብርሃም ነፍስ የተጣበቀችበት ማን እንደሆነ ያውቃል። ስለዚህ ይስሐቅ ጋር ያለ ፍቅር አለ፣ እሱን ነው የጠየቀው እግዚአብሔር። የዝጌር ትወደኛለህን የምትባል ቦታ በጣም ከባድ ቦታ ነው እና የምትወደውን አንድያ ልጅን ስጠኝ ሲለው አያችሁ፣ የመጨረሻው ፍቅር ያረፈበት ልጆች እኮ አሉ። አብርሃም ሁለት ልጅ ነው ያለው፣ ግን አንድያ የተባለው ያለቀ ፍቅር የተቀመጠበትን ፓርት ነው እና ሊሰዋለት በተዘጋጀ ጊዜ እግዚአብሔር ያለው ምንድን ነው? በእርግጥ እንዴት እንድትወደኝ አየሁ ይላል። ይሄ በጣም ልቤን ይነካዋል። በቃ እግዚአብሔር እንድትፈራ እንድትወደኝ አየሁ ብሎ በስጦታው በኩል በተግባሩ በኩል ሰማይ መወደዱን እንዳረጋገጠ እና ያንን እምነት አድርጎ የዚህ የሁለት ኪዳኖች አውራ መነሻ እስኪሆን ድረስ እግዚአብሔር አምላክ የወደቀውን ዓለም በሱ ዘር በኩል ለማንሳት ትልቅ የተስፋ ቃል እንደገባለት እንመለከታለን እና ሁል ጊዜ እግዚአብሔር ተወድጃለሁ የሚለን ለምን ወክለው የወንጌል እውነት የተቀበልነው ሁል ጊዜ እንደ አገልጋይ መሳት የሌለብን ይሄ ወንጌል በእድሜም በመሰበክም ይበልጠናል። አሁን የዮሐንስ ራእይ ብለን ስናወራ 2000 ዓመት ቀድሞን የተወራ እውነት ነው። አሁን አብርሃም ስል ከ4-6-7 ዓመታት በፊት ቀድሞኝ የነበረ እውነት ነው። አንዳንዴ አሉን ስንገልጠው እኔ ሰፈር የበቀለ እስኪመስለን ድረስ ስንውረገረግ ቀለል አድርገን ስናወራው እኔም ማምነው ግን እኔም የሚቀበለው ግን እያለን መጽሐፉ ከኛ የጀመረ እኛ ሰፈር ሰሞኑ የተወራ እስኪመስለን ድረስ ይመስላል አካሄዳችን እና ይህን ስንመለከት ምን ያህል ሰማይ ፍቅር እንደራበው፣ ምን ያህል ሰማይ በፍቅር ጥያቄ እኛ ዘመን ላይ ጥያቄ እንዳለው እንድናስብ የሚያጋልጡ ብዙ ድካሞቻችን ናቸው ብዬ አስባለሁ። ሌላውን ፍቅር የሚባለውን ነገር እንደው በሰውና በአገልጋዮችና በመለኮት ጋ ያለውን ብቻ ሳይሆን አውርደ ነው ደግሞ እርስ በርሳችን ያለንስ ፍቅር ምን ይመስላል ማለት ከምንወክለው የፍቅር ወንጌል አንግል ምን ያህል ወንጌልን ከመዘመር ከመስበክ ባለፈ ይሄ ዋና የወንጌል ልብ የሆነውን ፍቅር የተባለውን ማንነት ምን ያህል በተግባር ለመግለጥ ተጠጋግተናል የሚለው ነገር ደግሞ ሲነሳ ያ በጣም ከባድ ነው። ትመለከተዋለህ። ምርጫ የለንም ወይ? አብልጠን ያስጠጋናቸው አረቀን የገፋናቸው የሉንም ወይ የሚለው ነገር መታየት መቻል አለበት። ማለት እኛ ተርፎን አጠገባችን የተራቡ የሉም ወይ? እኛ
ጀስት እንደው መጣ ያጣንበት ልብስ ቤታችን ሲንገላታ በብርድ ላይ የሚንቀዋለሉ ሰዎች የሉንም ወይ? ብዙ ዋጋ የከፍለው ያገለገሉ የእግዚአብሔር ሰዎች ቤተክርስቲያን ብር ተርፏት እያለ ለመታከሚያ አጥተው አልሞቱም ወይ? ማለት ከሞቱ በኋላ የሬሳ ሳጥን ለመግዛት የሮጠችውን ያክል እነሱን ለማስታመም ምን ያህል ሮጣለች በሚለው እንደው ሲሊ በሆነው በጣም ተራ በሆነው ቋንቋ ብንፈልግ ፍቅር የሚባለው ነገር በትልቁም ቦታ በትንሹም ቦታ ተፈልገን የሰነፍንበት ፓርት ነው ብዬ አስባለሁ። እና ይሄ ደግሞ ወዴት ያመጣል ብለን ስንጠይቅ አዳራሽ ብቻ ያደርገናል። አለው እኛ አይደለ ወይስ? አዎ አለ። ማን ነው አለ? አለ ሄሎ አለ ይስማል? አዎ ፍሪዝ አረገበት። I think network uno ፓስተር መስፍን እንግዲህ የጠየከኝን ጥያቄ በከፊሉ እንተ ቄስ በፍቃዱ ሲናገረው የነበረ ነው። ይሄንን እኔም ለማየት ሞክሬ ነበር እና ብዙዎቹ እንግዲህ የተረዳውት ብዙዎቹ ይሄንን መጽሐፍ የኤፌሶንን እነዚህ ሰባቱ ቤተክርስቲያኖች በአጠቃላይ ለክርስቶስ አካል ምሳሌ ሊሆኑ ይችላሉ ተብሎ የተጻፈ ይሆናል መንፈስ ቅዱስ በዚህ ምክንያት ነው የሚል አንድ ሁለት ሶስት ቴዎሎጂያንስ እንደዛ ሲናገሩ አይቻለው። ከዛ ባሻገር ዕውቀቴ ውስን ነው። ሌላው ከሱ ጋር አብረ እንግዲህ ይሄንንም አንተ በደንብ ስለገባህበት አንድ ጥያቄ ተጨማሪ ጥያቄ አለ። ስተት ነው በሚባልበት ጊዜ ከፍቅር እንደ ጎደልን ይታያል። ስለዚህ ፍቅር እንዴት ነው መገለጥ ያለበት የሚል ሐሳብ አለ። እዚሁ ጋር አብረህ ተመለስክ? ወጣ አርጎ የነበረ ሶሪ ኦልሞስት ሐሳቤን እየጨረስኩ ነው። ለመጠቅለል ያክል ከፍቅር አንግል ያሉትን ሐሳቦች እያየን ስለሆነ የፍቅር አለመኖር በክርስቶስ ሪዋርዱ ምንድን ነው ብለን ስንጠይቅ መቅረዙን ከስፍራው እወስድብሃለሁ የሚል ነው። እንደዚህ የተባሉ የሉም በሌሎቹ ስድስቶቹ ላይ ስንመለከት። ይህ በጣም ከባዱ የሆነ ጉዳይ ነው። ማለት የመመላለሻውን መቅረዝን እወስዳለሁ ስል መቅረዝ ምንድን ነው ብለን ስንጠይቅ በጨለማው ላይ ነገሮች ደምቀው ተገልጠው እንዲታዩ እድል የማግኘት ጉዳይ ነው። በኃጢአት የጨለመች ዓለም ላይ ጽድቅን አድምቃ ለማየት እድል ያገኘችን ቤተክርስቲያንን እና ህልውናዋን የሚያሳይ ጉዳይ ነው። እንግዲህ አንዳንድ ጊዜ የምናያቸውን ነገሮች ስመለከት ምን እፈራለሁ? መቅረዝ የጎደለው የመቅረዝ ዕቃ የሆነን ይመስለኛል። መቅረዙን መቅረዝ ያስባለው ብረቱ አይደለም በዘይት መሞላቱ እና እየበራ አገልግሎት መስጠቱ ይመስለኛል። እና ምናልባት እግዚአብሔር መቅረዝ ሲወስድ የቸርች ግንብ ላይ ያፈርስ ይችላል። እግዚአብሔር መቅረዝ ሲወስድ ኳየር ላይ በትን ይችላል። ሰባኪ ላይ ያሳጣ ይችላል። ግን ተሰባኪው ሊወጣ ይችላል። ብዙ መዝሙሮች መካከል ተዘማሪውን አታችሁት አታቆም ብዙ ጩኸቶች መካከል አልነካ ብላችሁ መገኘቱን ትርባችሁ አታቆም። ይህን ሳስብ መወሰድ የሚለው ያን ይመስለኛል። ወደ አውሮፓ እንሂድ። እንደው ወደ ዘመኑ ኤፌሶን ብንመጣ ትልልቅ ህንፃዎች መካከል ህይወትም ወንጌልም ሰባኪም ተሰባኪውም ጠፍተው ሙዚየም ሆነው ለመቀጠል ሲገደዱ ካየን መቅረዝ መውሰድ ማለት ይህን ይመስለኛል። እና መቅረዝን ሊያስቀማ በሚችል አደገኛ የሆነ የህይወት ስንፍና ላይ የዘመኗን ቤተክርስቲያን ያለች ስለሚመስለኝ ፍቅር ዋና ቢደረግ እግዚአብሔር ተወድጃለሁ ብሎ ሊመሰክር በሚችልበት አቅጣጫ የተግባር ዓለማችንን ወደዛ ማስጠጋት የፍቅር ጉዳይ ሊያሳስባት በሚችል መስመር ላይ ራሷን ማትጋት የሚገባት ዘመን ላይ ያለን ይመስለኛል። ከፍቅር አንግል እንደው በትንሹ ይህን ነው ያየሁት። ጌታ የተባረከ የተመሰገነ ይሁን። ግሩም ጊዜ ነው ጌታ የሰጠን። እንግዲህ ወደ ፓስተር መስፍን ልምጣና ጥያቄዎች አሉ። ዛሬ ጥያቄዎቹን የኤፌሶንን ትምህርት አንጨርሰውም። አይ ቲንክ ጀማመር ነው ብዬ ነው የማስበው። ነካካ ነው። ብዙ ከእናንተ የምንማረው ነገሮች ይኖራሉ።
ብዙ ጥያቄዎች ስላሉ ያንን ጥያቄዎች መጨረሻ ላይ አቀርብና ለሚቀጥለው ሳምንት አስቀምጠዋለሁ። ምክንያቱም አድማጮቻችንም ጥያቄውን ወስደው እንዲያንሰላስሉት ከዛ ጥያቄ ጋር ደግሞ አዳብረው ሌላ ጥያቄ ካላቸው ወይ ደግሞ ለዛ እንዲዘጋጁ በጉጉት እንዲጠብቁ ያደርጋልና ያንን መጨረሻ ላይ አቀርባለሁ። እንግዲህ ፓስተር መስፍን ወደ አንተ ልምጣና ለዛሬ እንደው ጠቅለል አድርገ የምትነግረን በጥቂት ደቂቃዎች ከአንድ ሰዓት ከሩብ በላይ ያሳልፈናል እና የሚቀጥለው ሳምንት እንደ መንደርደሪያ ሆኖን ኤፌሶንንም እንደገና የምንመለከትበት ጊዜ ነው እና ጌታ ያክብርህ፣ ለአንተ ሰጣለሁ ጊዜው። ጌታ ኢየሱስ ይባርካችሁ። ምንድን ነው ቅድም እንግዲህ ላነሳቸው ጥያቄዎች ጥቅል የሆነ ፒክቸር ነው ማስቀመጥ የፈለኩት እኔ ያለኝም። አሁን ግን ፍቀዱልኝና በሰራው ቴራይ መጽሐፍ ላይ ኤፌሶን ቤተክርስቲያን የስድስት ገጽ ሽፋን አለው። ይሄ ራይ ምዕራፍ 2 ከቁጥር 1 እስከ 6 ማለት ነውና ትንሽ ነገር ከፍቅር አንጻር ብቻ ልናገር፣ ሶስት ነገሮች ልናገር። አንደኛ ፍቅርን በዚህ መጽሐፍ ባዘጋጀሁት መጽሐፍ እናየው። ከዛ አራት ጥያቄዎችና መልሶቻቸው የሚል ሐሳብ አለ፣ እሱን እናየው። ከተቻለ ደግሞ የጣልናቸው ነገሮች የሚለውን ማየቱ ጥሩ ይመስለኛል። ከነሱና ከኛ አንጻር እግዚአብሔር በረዳይ መጠን እንደዛ ነው ያዘጋጀሁት መጽሐፉን። ዛሬ በመጣው ወንድም አላኩም አዲያም አዋሳ ትንሽ 19 መጽሐፎች ተገኝተዋል። እነሱን እኔ ራሱ ለዲስፕሌይ የለኝም፣ አንድ ሁለቱን አስቀርቼ ወደ 5-6 የሚሆነው ለመላክ ሞክራለሁ። እንግዲህ ምንድነው ያስቀመጥኩት? 7 ነጥቦች አስቀምጫለሁ። ፍቅርን መጣል በሚለው 7ኛው ማሰሪያ ነው። የቀደመውን መሰረት ማናጋትና ማፍረስ፣ ሁለተኛው ያልተበረዘውንና የመጀመሪያውን ወይም ኦሪጂናል ምንለውን ኦሪጂናል ሪሌሽንሺፕ ያልተበረዘውንና የመጀመሪያውን ግንኙነት ማቃለል ሪጀክሽን ኢግኖራንት ፎር ዘ ኦሪጂናል ላቭ። ለምንድን ነው ይሄ የተባለበት ምክንያት? ለኤፌሶን ቤተክርስቲያን ፍቅር መንገድ ነው። ኤፌሶን ምዕራፍ 5 ቁጥር 2 ኤፌሶን ምዕራፍ 5 ላይ 3 መንገዶች አሉ። በኤፌሶን ምዕራፍ 5 ላይ አንደኛ walk in love ይላቸዋል ምዕራፍ 5 ቁጥር 2 እና it was a path ለኤፌሶን ፍቅር ከእሴትም ከሀብትም ከእግዚአብሔራዊ ባህሪ በላይም ኤፓዝ ነው፣ መመላለሻቸው ነው እና ሃይዌይ ነው። እንደገና walk in light የሚላቸዋል ቁጥር 7 እና 8 በብርሃን ተመላለሱ ይላቸዋል። ቁጥር 14 እና 15 walk in wisdom ምልልስ ነው፣ ዘይቤ ነው። እና ስለ ፍቅር በጣም የተማሩ ሰዎች ናቸው። የቆሮንቶስ ሰዎችና የኤፌሶን ሰዎች ስለ ፍቅር ትልቅ ነገር የተናገራቸው ናቸው። ዮሐንስ ወንጌል ስለ ፍቅር እንደሚናገረው ከኢፒስትልስ ውስጥ ስለ ፍቅር ትልቅ ነገር የቀረላቸው። ስለዚህ ያልተበረዘውንና የመጀመሪያውን ግንኙነት ማቃለል ነው። ፍቅር በሌለበት ግንኙነት ስለሌለ፣ ሶስተኛ ነቀፋ የሌለበትን ትክክለኛውን ማንነት መተው። እነዚህ ሰዎች ነቀፋ የሌለውን ብሌምለስ ነበሩ። ኤፌሶ ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን አለነቀፋ እንሆን ዘንድ በክርስቶስ መረጠን ይላል። blameless salvation blameless christianity ነበራቸው። ያንን ነው የተውት። አራተኛ ከንግዳና ከባዱ ሁኔታዎች ጋር ማመቻመች ወይም የተሸቃቀጠ ህይወት መምራት ነው። ፍቅርን ጥለናል ስንል አምስተኛ የቀደመውን ጤናማ ቅናት ማቀዝቀዝ ነው፣ ቅድም ኩልነስ ያልኩት። ስድስተኛ ጤናማ የሆነውን ግንኙነት ማበላሸት። ሰባተኛና ማሰሪያው ከእግዚአብሔር ፍቅር ይልቅ ሌሎችን መውደድ። ሌሎችም ሲያፈቅሩ እግዚአብሔርን እየጠሉ ነው። ወደ ሌሎች ፍቅሬ ወደ ሌሎች በሚጠጋ ሰዓት ለእግዚአብሔር ያለኝ ፍቅር እየራቀ ነው የሚሄደው። እና ስለዚህ ሌሎችን ነገሮች መውደድ ያሳያል። የሚነሱ ጥያቄዎችና መልሶቻቸው፣ አንደኛ የአማኞች ተቀዳሚ ፍቅር ምንድነው ወይ ቤቱ ነው የሚል ጥያቄ መነሳት አለበት።
የመጀመሪያው ፍቅር ለእግዚአብሔር ሥራ የሚተጋ ዛውራ ይላል ያለ በርሱ ላይ ሊኖር የሚገባንን መታመንና መደገፍ የሚያጎለብት ስለወንጌል የሚከፈልን ዋጋ በቅንነት የሚከፈል አቅም የሚታይበት ነው። ይሄንን ነው። ሁለተኛ የክርስቲያኖች ፍቅር ህልውና ወይም መገለጫው ምንድነው ወይም እንዴት ይገለጣል? ፍቅሩ አለ ወይስ የለም ለማለት ምንድነው መስፈርታችን? Do you have a canon? Do you have a standard to measure the love of Christ among believers? ያን እንደሆነ አንደኛ የእግዚአብሔርን ቃል ለማወቅና ለመኖር ትልቅ መሻት ይታይበታል። ሁለተኛ በቤተክርስቲያን ለሚከናወኑ መርሃ ግብሮች አክብሮትን ያስቀድማል። ሶስተኛ መታዘዝን ያስቀድማል። አራተኛ እግዚአብሔርን መፍራት እና ማክበር ይታይበታል። ፍቅር ሲኖር ከትዳራችን ከህብረታችን ጀምሮ አዲያም እንግዲህ ምስክር ነህ። ዛሬ ሰኞ ነው። አርብ ዕለት ስትነግረኝ ያልኩን ታስታውሳለህ? ባይብል ስተዲ አስጠኘን አስፈቅድ ነው ያልኩ። አዎ ስላስፈቀድክ ነው። ባታስፈቅድ አልገኝም ነበር። እና ባለፉት የተወሰኑ አመታቶች በአገልግሎት ያስፈቀድኩ የቀረውባቸው በ8 አመት ውስጥ 30 ሰኞች ሊሆን ይችላል በአገልግሎት የቀረውት። አንድ ቦታ ወደ 8 ሳምንት፣ አንድ ቦታ ወደ 6 ሳምንት፣ አንድ ቦታ እና አሁን ለ3 ሳምንት ባይብል ስተዲ አስጠኘ ስለፈቀደ ነው። እና በ5 ተከታታይ ሳምንት ዛሬ ነው የቀረውት ባይብል ስተዲ። 4 ሳምንት አጥነቻለሁ። አም ሰብሚሲቭ የኖርኩት ነው። እና ጸጋና ህይወት እንካፈለው ነው ትክክለኛውን የህይወት እና የፍቅር ፍሌቨር ማገኘው የቤት ህብረት ወይም ሆም ሴል የሚባለው ላይ ነው። ሴል ከሌለ መስል የለም። መስል ከሌለ ጡንቻ እንትን የለም፣ ኦርጋን የለም። ኦርጋን ከሌለ ኦርጋኒዝም የለም። ስለዚህ አክቲቭ እና በስርዓት ፈንክሽን የሚያደርግ ህያው የሆነ ሴልን ግንኙነት ስለማምንበት ያን አደርጋለሁ። እና መታዘዝን ማስቀደም በቤተክርስቲያን ለሚከናወኑ መርሃ ግብሮች አክብሮትን ማስቀደም። አንዳንድ ሰዎች እየቻሉ ወገኖች እየቻሉ በሌላው ጊዜ መሄድ እየቻሉ ኮንፈረንስ ቸርቻቸው ኮንፈረንስ ይዘጋጅ እነሱ ዱባይ ኦር ባንኮክ ይሄዳሉ። አይሄዱ አይደለም ግን አስፈቅደው ያደርጉታል ወይ? ከአባቶቻቸው ከመንፈሳዊ መሪዎቻቸው ጋር ተነጋግረው ያደርጉታል ወይ? እና ሶስተኛው ሊጠየቅ የሚገባው ጥያቄ ቅዱሳን የቀደመው ፍቅራቸውን ስለመጣላቸው እንዴት ይታወቃል? አንደኛ ባለማዊ ነገሮች መጠላለፍ ይታይባቸዋል። ለቅዱሳን ያልተገቡ ነገሮችን ሰዎች ሲለማመዱ። ሌላው መጎምጀትና ከልክ ያለፈ የቅምጥልነት አባዜ secularism and consumerism ያ እያወቁት የሚሆን ሳያውቁት ያን ፍልስፍና ያን ብሂል ሲከተሉ ቅድም ቄስ ፍቄ ተናግሯል። እንግዲህ ሙዚየም የሆኑ ጸሎት ቤቶች በአውሮፓ እንትን ማለታቸው ከዚህ የተነሳ ነው እንጂ ጴንጤ መናፍቅ የሚባል ስደት ኖሮባቸው አይደለም። ሌላ ነገር ምቾት አሳዷቸው ነው። አጋንንታዊ ፍልስፍናዎች ሳታኒክ ፊሎሶፊካል ሲስተምስ ኤንድ ወርልድ ቪውስ እነሱ ነው ያረከሷቸው። እግዚአብሔርን የመምሰል ናፍቆት ማጣት የዘወትር ተግባራቸው መሆን ይጀምራል። ሰዎች ፍቅርን ሲጥሉ ወንጌል የሚጠይቀውን ዋጋ ለመክፈል አይፈልጉም ወይም ከመክፈል ያፈገፍጋሉ። እነዚህ 4 ነጥቦች ቅዱሳን የቀደመውን ፍቅር ስለመጣላቸው ማሳያ ናቸው። የዚህ ውጤት ምንድን ነው? አራተኛው ጥያቄ እና መልሶቹ የዚህ ኃጢአት ውጤት ምንድን ነው? አንደኛ ወደ ቀደመው የኃጢአት ልምድ የመሮጥ ስብዕናን ይገነባሉ። በኤፌሶን የሆነው ይሄ ነው። በጥንቷ ኤፌሶን ዛሬ በከተማም በታሪክም በለለችው ኤፌሶን ላይ የሆነ ይሄ ነው። በአሜሪካና በአውሮፓ ቸርቾች ላይ የሆነው ይሄ ነው። ምናልባት አዲ ሰሞኑን ልትነግረን ትችላለህ። 2019 320 ቸርች ነው የታጠፈው አሜሪካ። 2018ም እንደዛ ነው። የ2020ውን አላውቅም። 2018 እና 2019 ግን 300 ቸርቾች ታጥፈዋል፣ ተዘግተዋል። ምእመኑ ተበትኗል ወይም ወደ ሌላ ዓለም ሄዷል። ወደ ሌላ ዓለም ወደ ቀደመው መንገድ ሄዷል። ውሻ ወደ ትፋቱ እንደሚመለስ ሪያም ታጥቆ ጭቃ እንደሚሆን የተባለው የተፈጸመባቸዋል። እና አንዳንዶች ተሎንስ አካል ገቡ
ሌላው ዓለምን ተውና አዲስ አበባ ውስጥ አለ ሊዘጉ ሊታጠፉ የሚችሉ ቸርቾች የክብሩ ደምና እየራቃቸው ያለ ቸርቾች ባንዴ ስለማይነሳ ነው። የክብሩ ደምና ከቅድስተ ቅዱሳን ወደ ቅድስት ከቅድስት ወደ መድረኩ ወደ በረንዳው ከዛ ወደ ግቢው ከዛ ወደ አጥሩ አጥሩ ላይ ቆመ ከዛ በኋላ ኢየሩሳሌም እንደከከ ይላል። ኢን ኮርስ ኦፍ ታይም ግራጁዋሊ ስለሚለቅ ነው እንጂ አንዳንድ አገልጋዮችን እየለቀቀ እንዳይሆን እፈራለሁ። አንዳንድ ቸርቾችን እየለቀቀ እንዳይሆን እፈራለሁ። አማኞች ራሳቸውን ማዘዝ ይጀምራሉ። ክርስትና ህይወትና ትንሳኤ ከመሆኑ ይልቅ ሃይማኖትና ስርዓት መሆኑ ይጀምራል። ለሌሎች ማሰናከያ መሆኑ እግዚአብሔርን ማስመረር ልበ ደንዳናነት ማስመረር ዛሬ ድምጹን ብትሰሙ ልባችሁን ልከኛ ታርጉ ይላል። እነዚህን ሁለት ነው ስርሶች ከተናገርኩ ይበቃል። ጌታ ፈቅዶ ብንኖር የጣልናቸው ሴቶች ምንድናቸው እንዴት ልናነሳቸው እንችላለን የሚሉ ነገሮች መቀጠለው ሳምንት እድል ካገኘን ብናየው ለዛሬ እዚ ላይ ብንቋጨው። ጌታ ይባርክ ፓስተር መስፍን ስለ ራይ መጽሐፍ በኋላ ላይ ምናልባት ከቨሩን ከላክልን እዛ ላይ ፖስት አድርገን ለቅዱሳንም እናስተዋውቃለን። ቤቲ የጠየቀችው ጥያቄ አለና እንግዲህ ይችኛውን ጥያቄ ወንድሜ ቄስ በፍቃዱ ብትናገረው ደስ ይለኛል። ስተትን ስተት ነው በሚባልበት ጊዜ ከፍቅር እንደጎደልን ይታያል። ስለዚህ ፍቅር እንዴት ነው መገለጥ ያለበት የሚል ጥያቄ አቀርባለች። ይችኛውን ጥያቄ ብቻ ንገረንና እንጨርሳለን። ጌታ ይባርክሽ ቤቴሌ ማስራት። ኦኬ ቴንክ ዩ መጀመሪያ ፓስተሩን በጣም አመስገን ፈልጋለሁ። በጣም ጥሩ በሆነ መንገድ ነው ያስቀመጠልን ከፍቅር አንግል አማኝነታችን ላይ ፍቅር ምን አይነት መልክ ኖሮታል። ያው እንግዲህ የመጽሐፉ ሰዎች ነን ካልን መጽሐፉ እኛ ጋር የሚፈልገው የፍቅር አይነትና መልክ አብሮ አለን ወይ የሚለው ነገር በጣም ትኩረት ሊሰጠው የሚገባ ጉዳይ ነው። ከኤፌሶን ቤተክርስቲያን መልአክ ጉብዝና አንግል የተመለከተ ነው ሁለት ነገሮች ነው ብለናል። እንግዲህ አሁን ቤቲናት የጠየቀችው መሰለኝ እና የመጀመሪያው ምንድን ነው እስካሁን በንግግራችን ለማየት እንደሞከር ነው የተሰጣቸውን እውነት ጠብቆ ከማስቀጠል አንግል በእውቀት የደረጀ ጠንካራ የሆነ ለትምህርቱ የሚጠነቀቅ ጉልበት የነበራት ቤተክርስቲያን ናት። ሁለተኛው ደግሞ እውነት ባለበት ሁሉ ውሸት ራሱን የማስጠጋት እድል ስለሚያገኝ በሐዋርያት የተመሰረተች ቤተክርስቲያን ስለሆነች መሰረቷን ለመተናኮል ያልተላኩ ሰዎች የተላኩ መስለው መጥተዋል እና መርምሮ ፈትኖ ታግሶ ከመሃል ማውጣት ችሏል። አሁኗ የዘመኗን ቤተክርስቲያን ስህተትን ስህተት ለማለት ስትመጣ ከፍቅር ጋር አንዳንዴ ስህተት ነው ስትል ተቃዋሚ የምጠላ የማትቀበል ፎልት ፋይንደር ምናምን ተደርገ ጥግ እንድትይዝ የምትደረግበት ሁኔታ አለ። ይህንን ነገር ለማብረድ ምንድን ነው መደረግ ያለበት የሚለውን ነገር እኔ እንደ ምክር ማድረገው ምንድን ነው፣ የመጀመሪያው ነገር ስህተት የሚገለጠው አስቀድሞ እውነት የሚባል ነገር እኛ ጋር ሲገኝ ነው። ማለት አሁን አንዳንዴ አቃቤ እምነቶች ነን፣ ግን የምናቅበውን ከማወቅ የጀመረ አይደለም። የእቅብናችን ብዙ ጊዜ አይተህ ከሆነ ችግሮች መስሎ የታዩንን ማጮህ እንጂ ከችግሩ በፊት ችግር ያልሆነውን ቀዳማይ ግራውንዱን እሱን አድምቆ ማቆየት የሚባል ትናንትና የለንም። ሲያቅቡ ነው ከማቀብ ሲጀምሩ ነው የምታያቸው እንጂ እነዚያ ሰዎች አሁን ፓስተር መስፍን እንደሚያደርገው ጤናማውን ትምህርት በመጽሐፍም በመድረክም አስቀምጦ ከዛ በኋላ ያን የማይመስል ነገር ሲመጣ ሲያቅብ አትመለከትም። እና ምንድን ነው ይሄ የሚያቅበው የሌለው አቃቢ ስንሆን ያ በጣም ከባድ ነው የሚሆነው። ብዙ ጊዜ የሚያስመታን እሱ ይሆናል። ሁለተኛ ደግሞ የትኛውን ቦታ ላይ ስህተት ልክ እንደ ኒቆላውያን ተሰብስቦ አታገኘውም። በተለይ በአሁኗ ዘመን ቤተክርስቲያን ላይ ሰው መቶ ነገር ሲያወራ 90 እውነት ይሆናል እና አስሩ ጋር ነው ማለት የመርዝ ብዙ የለውም።
መሰረቱ በርሜል ውሃ ላይ አተማል አሁን ይስማል ይስማል ኦኬ እሺ እና ትልቅ ተጽኖ አለው መርዝ ብዙ መሆን ያስፈልገውም ትንሽ ይሆናል ግን ብዙ ተጽኖ ያመጣል አንዳንዴ ሰዎች ፍቅር እንደሌለን አርገው የሚረዱን አንዳንድ ሰዎች ጥሩ ባስተማሩ ጊዜ ጥሩ በተናገሩ ጊዜ ያንን ጥሩ ቁና ሰተን በመካከል ደግሞ ነክብ አለኝ ከሚል ስለማንነሳ ያራሱ ነው ያለ ትልቅ ችግር አለው እንደ ፍቅር እንደጎደለን አርገው እንዲረዱን ያደርገናል ሌላኛው ከዚው ከኤፌሶን ቤተክርስቲያን መልእክት ላኪ ከክርስቶስ ምናየው ነገር ምንድነው ትልቁ ጉብዝና ማን ነው ጥሩ ኤግዛምፕል ሆኖ ምንመለከተው የክርስቶስ አይተን ከሆነ ከጉብዝና ይጀምራል ስራን አውቃለሁ ድካምን አውቃለሁ ለስሜ ከፈልኩን ዋጋ አውቃለሁ ይልና ነገር ግን ነክፍብህ አለው ይላል ሲዘጋ ደግሞ ይሄም ደግሞ መልካም ነገር አለ ብሎ ያስቀምጣል ችግሩን ብቻ ያበጠረን ምናወጣም ከሆነ ሰዎች እንደዛ ሊረዱን ይችላሉ ስለ ፖዚቲቭዎች ሰዎች ነው የምናገረው ቶታሊ ግን የ100% ችግር የሆኑ ሰዎችን ኤፌሶን ቤተክርስቲያን ላይ እንዳየ ነው እኔ መጣላውን ጠልተሃል ነው ያለው ይሄ እንዲያነ ጥላቻ ኔጌቲቭ ጥላቻ አይደለም ከፍቅር የጎድናለም ልናፈቅር አንችልም እንደ ጤናማ የቤተክርስቲያን መሪ የኒቆላዋስን ትምህርት ልናፈቅሩ አንችልም ለዚህ ለመምድ የሚሆን ፍቅር ሊገኝብን አይገባምና በተቻለ መጠን አንዳንዴ መፍራት የለብንም አካሄዱ ከመጽሐፍ ቅዱስ ቀጥተኛ ትምህርት ጋር በቀጥታ የሚጋጭ ከሆነ ይሄንን መጽሐፉ የጠላው እውነት ስለሆነ እኛም በዛ ግራውንድ ቆመን መቃወም መድፈር አለብን በመቃወማችን ይመጣብን ደግሞ ሪአክሽን በጸጋ መቀበል መቻል አለብን እንጂ እንደ ክፉ ሰዎች እንቆጠራለን ብለን የሰዎችን በክርስትና እውነት ላይ ሊደባለቁ የሚፈልጉትን ክፉ ስራቸውን ልናባብል በርሊን ከፍትለት በፍጹም አይገባምና እኔ ለኤልሳ መመለሰው ምንድነው ሰዎች ጥሩ ነገር ካላቸው ጥሩ ነገራቸውንም አጉልቶ በዛው ልክ ደግሞ ስንፍናውን መግለጥ መቻል ከዚህ አይነት አመለካከት ሊያበርዳቸውና ለመመለስ እድል እንዲያገኙ ይረዳቸዋል ቶታሊ ግን ከክርስትና አስተምሮት ጋር በተጻራሪ የቆሙ እንደ ኒቆላዋስ አይነት ለመምድ ያላቸው ከሆኑ ግን እውነት ነው ከፍቅር ይወደቀነት ከየትኛው ሲባል ግን መጻፉ ይገኝባቸው ካለው ፍቅር ሳይሆን የኒቆላያስን ትምህርት ከመጥላት ጋር ይሆነው ያንን ዓለምን መውደድ ከእግዚአብሔር ጋር ጥል ነው ስለሚል ያንን በመጥላት ከእግዚአብሔር ጋር ያለውን ፍቅር ማስቀጠሉ ዋጋ ቢያስከፍልም እዛ ጋር እግራችን ረግጦ መቆም አለበት ይመክራለሁ በዚህ ብርሃን ውስጥ ቢታይ ጥሩ ነው ጌታ ኢየሱስ ዘመናችሁን ይባርክ ቅዱሳን እንግዲህ ዛሬ በጣም ደለኞች ነን ፓስተር መስፍን መካከላችን በመገኘቱ ይህንን የዮሐንስ ራእይን ሰፋ ደመቅ አድርገን በዛ አድርገን ለማየት እድል አግኝተናል ፓስተር መስፍን ጌታ ኢየሱስ ዘመኑን ይባርክ ወንድማችን አዴም ኔትወርክ ያወጣው ይመስለኛልና ፕሮግራም ስላለቀ እኛ በዚሁ እንሰናበታችኋለን ጌታ ኢየሱስ ዘመናችሁን ይባርክ ተባረኩልን ሻሎም ፓስተር መስፍን ጌታ ኢየሱስ ዘመኑን ይባርክ ቅዱሳንን ተሰናበታችሁ እንጀምራለን አንዲት ነገር እንግዲህ ቄስ አንዲት ነገር ወደዚህ ላለመመለስ ከስተት አስተምሮ አንጻር አንዲት ነገር ላክል ለሁለት ደቂቃ ትልቅ አቀም ነው በኤፌሶን የታየው የኒቆላውስን ትምህርት መቃወም ይሄን ፈተና ኤርጋሞንና ቲያትሮን ይሄን ፈተና ማለፍ አልቻሉ ምክንያቱም ኤርጋሞን በልዓምን ስትቀበልና ያለን ቲያትሮን ኤልዛቤልን ስትቀበልና ያለ እና እንግዲህ የሚቀበሉ አሉ የሚቀበሉ ሰዎች በዛው ዘመን ደግሞ የስተ ትምርትን አክፈው ያዙ አሉ በጉያቸው የስብእናቸውም አካል ያደረጉ አሉ መጻፌ ላይ አስቀምጫለሁ በዚህ ላይ እንግዲህ ብዙ ለማስተማር ሞክሬያለሁ ከስተ ትምርት አንጻር እንግዲህ ኤስፍቄ ያስቀመጠው ነገር ጥሩ ነው እግዚአብሔራዊ ምር እግዚአብሔራዊ ቅያስና አካድ መከተል ጥሩ ነው ለኛ ስታንዳርድ ነው ይሄ ምንድነው ከጠንካራ ጎናቸው ነው የተነሳው እግዚአብሔር ራሱ ከጠንካራ ጎናቸው ነው እና ስለ እቅበተ እምነት ያስቀመጥከው ቱምቢ ሊሆን የሚችል ነው እግዚአብሔር ይባርክ እና ያንን ፓተርን እንከተል እኔ ለመጻፍ ሞክሬያለሁ እንግዲህ ላንድ ሚኒስትሪ ነው እና ባለቤቴ የሰጠነው የዲፈረንት ጎስፕል ላይ ሰርቻለሁ ሁለት ትምታተማ የልዩ ወንጌልና የእውነተኛ ወንጌል ተቃር ነው
በፍቅር ከማቅናትም አንጻር አንዱ የተጠቀምኩት ነገር በስተ ትምህርት የሚታሙ የሚጠቀሱ የሚፈረጁ ወንድሞችና እህቶችን ስማቸውን ሜንሽን አላደረኩም። ኢትዮጵያውያንን ሜንሽን አላደረኩም። ከኢትዮጵያ ውጭ የሚኖሩን ኢትዮጵያውያንን ሜንሽን አላደረኩም። ከመራራትም የመመለስና የማቅናት ነገር ስለሚቀድም ማለት ነው። የአንድ አራት ሰዎች ስም ጠቅሻለሁ። የውጭ ሀገር ሰዎች አውሮፓና አሜሪካውያንን ለምሳሌ ክርስቲያን ሳይንስ፣ ሳይንስ ፕላስ ፌዝ የነ ሜሪ በከር ምናምን እነ ሜሪ በከር እንደዚህ አይነት ነገሮችን ያነሳውበት ሁኔታ አለ። በስፋት ሰዎች ይጠቀሙበታል። ለስልጠናም ለትምህርትም ለምንም ይጠቀሙበታል ያን ማቴሪያል። እና ስናነሳ መጋፈጥ ላለመፍራት ለኮምፕሮማይስ ሳይሆን ጥበብንና ወንድማማችነትን እህትማማችነትን አቃፊ በሆነ ኢምብሬስ ማድረግ በዛ መንፈስ በዛ አካድ ማቅናት ጥሩ ነው። ግን ማመቻመች ያዘመመበት ባይሆን ይመረጣል እና ይህንም ነገር አብሮ ቢታይና መጋፈጡና ማጋለጡስ የፍቅርን ግለትና የፍቅርን ሁኔታ ይቀንሳል አይቀንስም የሚባለው ጉዳይ ለሱም ቢሆን ማጥለያ አለን ቱምቢ አለን። በመሰረቱ ስለተጋፈጥንስ አፍቃሪና የጽድቅ ሰዎች ነን ማለት ነው ወይ? እና ማቀቢያው ሳይኖረን አቃቢ መሆን አፖሎጂዝ እንትን የአፖሎጂቲክ ሰው መሆን እንችላለን ወይ? እና አሳይተን ምርምረን ፕሮሲጀራሊ ብናደርገው በጣም ጥሩ ነው። በጣም እስማማለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ቅድም ቄስ ባርኮናል። እኔም መልካም ጊዜ። ቸር ሰንብቱ። ቸር ይጠመን። ተባረኩልኝ። አሜን። ተባረክ ፓስተር። እንወዳለን። ሰላም ምሽት ይሁንልህ። ቅዱስ መልካም ምሽት ይሁንላችሁ። እንደኛ ለመሸባችሁ ለነጋላችሁ መልካም ቀን ይሁን። እንደ ዓለም ክፍላችሁ ተባረኩ። ሳምንት በተመሳሳይ ቀን ላይ እንገናኛለን። ሻሎም።